ቀን የምልህ ግን አሁን እዚህ ቤታችሁ ውስጥ ምናምን እንትን ምናምን የሚባል ነገር ሰምተህ ታውቃለህ? አይ ይሄ እንግዳ ሲመጣ ነው የሚወጣው ምናምን ነገር ወይ እንግዳ ጋር ሳይ ምናምን ለእንግዳ ይቀመጥ ምናምን። ኦፍ ኮርስ ኖርማል ነው። ዋት ኖርማል አባውት እንጃ። የሆነ ዘ ቤስት እንትን ማሳየት አለብህ ለሰው በሚለው መሰለኝ። እንግዳ ተቀባይ ነን እኛ ኢትዮጵያውያን። ራስን ጎድተህ ብቻ ሳንቲም የሚወረውሯት አሉ ምናምን፣ ካርታ ላጥላጥ ነው የሚጫወቱ። ይሄ አሁን ከኤክስፒሪንስ ነው የሚጫወቱ ሰዎች አሉ ምናምን። ስንት በልተሻል እስካሁን? በልቼ አላውቅም፣ ሁሌ እንደተበላሁ ነው። ይገርማል። እውነት ለመናገር እኔ ትልቁ ብር የተበላሁት 500 ብር ነው። 500 ብር ከዛን ቀን ወዲህ ግን ዘጋኝ። ለድሃዎች የሚከፍሉት እንትን ግብር ነው ሎተሪ ማለት ነው። ቁማርም የሎተሪ አይነት ነው። ሎተሪም ቁማር ነው። ያ ሎተሪ ትንሽ ብር ነች። አይ ቁማር ነው ግን ሎተሪ። ያ አዎ ነው። ትመድባለ ብር፣ ከዛ የሆነ ቦታ ልገዛት ይችላለ። ዘ ሞር ዩ ባይ ዘ ሞር አይ ዩ ኖ ኢንክሪዝ ዲ ኦድስ ብለህ ልታስብ ይችላለ። ብቻ 100% የሆነው የኢትዮጵያ ወጣት በቤቲንግ ሱስ ውስጥ ተጠምዶ ይገኛል። ለተጠናከረው ዘገባ ዳግም ነኝ። እኔ ከነዛ 90% ውስጥ ግን መጀመሪያ አንተ ትጫወታለህ የሚለው ነገር ዳትስ አ ግድ ቶፒክ ዱ ዌስ ታክ አባውት ቁማር። አይ ባለፈው አይ ማ ፒሲኒ ነው ማለት ስለዚህ ቶፒክ አይ ምንም እንትን ልትል አትችልም። ግን ምን መሰለህ ባለፈውም ብሩክ ቁማር ተበልቶ ነበር። 100 ብር ነው ስንት ብር ቃላ በልቶ ምን አድርገን የበላ እኮ ጉግል አድርገን ነበር። ነገር ጠጋ ብለህ አውረው። በእኛ አናሊቲክስ ዙሪያ ነበረ። በእኛ አናሊቲክስ ማለት ጉጉት ስለምን የስ ቪው አልነበረ? እንደውም ይህን ያህል ቪው የላችሁ ምናምን ነገር የስ ስንት ብር ተበላ? ከባድ ብሩን አልተናገርኩም። ተናግሬ ያለኩ መጀመር እየቀረስክ አይደለም በሚል ነበር እንጂ እኔ እኮ አሁን ምንም እየገባኝ አይደለም። ዝም ብሎ ማይኩን እንደዚህ ያዘ ማለት ሪከርድ እያደረገ ነው ማለት ነው። አንዳንዴም እንደዛ ሳላደርግ አደርጋለሁ። እኔ ማውራት አልፈልግም። ደስ ይላል ድምጽ መስማት የራስህ የኔ ዞሮ ሲወጣ በኤርፎን ሲወጣ አንድ ቀን አለማችሁን አሳይቻችሁ የለ ሁሌ ብሩካውን ወዶታል በጣም አይደል? በጣም በዚህ አጋጣሚ እስቲ እንትን ምንድን ነው ኦግዝ ኬብል የሚሸጥ ሰው ካለ የሚሰማን ከሁለት ሜትር በላይ ያለው ሁለት የለም አንድ ነው ያለው። እሺ ሁለት ሜትር ያለው ሰው ሜትርና ከዛ በላይ ኮንታክት ያድርገን። እውነት ኦግዝ ኬብል ይሄ የኤርፎን ኬብል ማለት ነው። በሁለቱም በኩል እንትን ያለው 3.5 ሚሊሜትር። የስ እሺ። ሶ የዛሬውን ቶፒክ ከመጀመራችን በፊት የሆኑ ፖሎች ፖል ምንድን ነው ምርጫዎች እንትን ላይ አስቀምጠን ነበር። የዩቲዩብ ብዙ ዩቲዩብ ላይም ቴሌግራም ላይም ስፖቲፋይ ላይም ትዊተር ላይም አለ ዲጂተር አስገባላቸው እንግዲህ ስታቱ እዛ ጋ አስገብተን ነበር። እና የመጀመሪያው ያወጣ ነው ገቢውን ለሰው መናገር ያፍራሉ ወይ? ኤፒሶዱን ከሰራም በኋላ ነበር የተለቀቀው ይሄ ፖል። ና ምናሉ መሰለ 248 ሰው ቦታ አድርጎታል። 61% ሰው ስለ እኔ ገቢ ምን አገባው ብሏል። ኤክስፔክት የተደረገው መልስ እኔ እንደሚያሸንፍ እርግጠኛ ነበርኩኝ። እንደውም በ60% 61% ብቻ ብዙ አይደለም ያኛው ሰላ ኦልሞስት 40% 60% ማለት እኮ እሷን እንደውም በትክክል ለገና ይሰራ እያልኩ ነው። በደንብ ከዛ በላይ ነው። አይ እኔ ግን አሁን 39% ምን ችግር አለው ያሉት አይዘር ገቢ የላቸው ወይ ገቢያቸው በጣም ትልቅ ነው። እንደዛ ነው ኤክስትሪሞች ላይ መካከለኛ ገቢ ያለው ነው ምን አገባው ምናምን የሚለው ዝቅተኛ ያለው ምን ችግር አለው ይላል። አዛ ኮመንቶቹ ላይ ዝቅተኛ ያ ታቃላ ዝቅተኛ ገቢ እንዳለ ወረድ ስለዚህ ምን ችግር አለ ይነግራል። ምን ታቆ ነው ነው ምን ካንታ አለብቅ አይ ኖ እና ኮመንቶቹ ላይ ፖሉን አንድ ሰው ፋይን ቶፕ ኢትዮጵያ የሚባል ሰው ፖሉን ዲስላይክ ያደረኩት ገቢ ስለሌለኝ ነው ብሏል።
ይኖርሃል እንግዲህ ቴክ ተመስራቱ ነው እና ገቢ ለኝም ያሉ አሉ። speaking of dislike youtube dislike እንትኑን አስተዋል በጣም አላደኛል እሱ ባለፈው እኮ አውርተንበት ነበር did we yes i think we have okay sure በዚህ ዜና dislike እንዳይታየ ነው በዚህ አጋጣሚ ዜና ቻናሎች በጣም ልክነ ለሴኒን ምናምን ልክነ እንደዛ ሊሆን ይችላል እንጂ ለክሬተሮች እንደውም ጥሩ ነው ዲስላይክ ነው ያቱም ሰው የሚወዱና የማይወዱ ነገር ማወቅ በጣም ዲስላይክ ካለ የሆነ ቪዲዮ ኢትስ ፕሮባብሊ ሺዲ ሲጀመር ሰው ዝም ብሎ ሄት አያደርግም ገባ አብዛኛው ሰው ዲስላይክ ካደረገው የሆነ ወይ ክሊክ ቤት ነበረ ወይ ፎልስ ኢንፎርሜሽን ነበረ ትክክለኛ ሜጀርመንት ነው ትክክለኛ ሜጀርመንት ነው በጣም ምንድነው ዲስፕሮፖርሽኔት የሆነ ዲስላይክ ካለ ግን እነሱ ግን ጀስቲፋይ ያደረጉበት ወይ ለክሬተሮች እንታስ ሌላ ሶሻል ሚዲያ ላይ ለምን እንደሌለ ሌላ ዲስላይክ አለ ለምሳሌ ፌስቡክ ላይ ዲስላይክ አለ አው ግን አይ ቲንክ you just don't like that's it intentionally መፈልጋለ ዲስላይክ ባትን ያለም ዲስላይክ ባትን you comment አድርገ comment ውስጥ ገብተ እንትን ያለው like reddit ላይ downvote እና upvote አለ reddit ላይ አለ ሌሎቹ ግን ነው ግን ይጽፋሉ ሌሎቹ ግን like እንደዚህ አለ ፌስቡክ ይሎ አይ መስለኝ ቆይ አይ ሃቭ ቱ ቼክ እኮ አረ የለም ኢንስታግራም ላይ የለም ኢንስታግራም ትዊተር ላይ የለም ዲስላይክ you can't dislike things twitter ላይ ምንም ማድረግ አትችልም ካልተመቸ የሆነ ኮንቴንት ሪፖርት ማድረግ ትችላለ comment ላይ የፈለከው ነገር መጻፍ ትችላለ yeah facebook ይሎ dislike ታቃለ yeah damn you don't know shit about facebook ታቃለ damn this hot chocolate and I'm youtubeም እንደዛ አስቦ ሊሆን this what this hot chocolate bro fucking amazing በዛ አንግ ላይ ቶት ሊሆን ይችላል ወደ ቶፒክ እንደመለስ I think so too እና ሁለተኛው ፖል ምን እንደሆነ ልንገራችሁ ሁለተኛው ፖል በጣም ጥሩ ፖል ነው ለምሳሌ አንደኛ እኔ እንደኔ ግምት ምን አይነት ውሸታም ሶሳይቲ እንዳለ ውሸታም ማህበረሰብ እንዳለ ከጋብቻ በፊት ሴክስ አጥንት ማድረግ ወይስ በኋላ ከጋብቻ በኋላ አንተም እንትኑ እንዳካለ ዳግም ለምዶ ዝም የሚለው ባይ ዘይ ማለት ነው ያንን ኤፒሶድ ላይ ሳይ ማለት ነው ምን ያጋፍጠኛ ታቃለ ዝም ብሎ እዲ ከጋብቻ በፊት እስከ ጋብቻ በኋላ አሁን ዳግም አውራ አይ ከጋብቻ በፊት መደረግ ያለባቸው ነገሮች አሉ ከጋብቻ በፊት ደግሞ መደረግ የሌለባቸው ነገሮች አሉ አው እኮ መዳው አይደለም ኖ ስፔሲፊክሊ በአሁን የጠየኩት አጥንት ማድረግ አይ አጥንት ማድረግ ትክክል አይደለም ከጋብቻ በፊት አስፈልጊ አይደለም እኔ ይሄ ማህበረሰብ እኮ ነው ማለት እኔ አይ አመረካከት እየለጻለ ማለት ያረጋል ግን እኔም ከዳግም ሐሳብ ጋር ትክክል እኮ ነው የብሩክ ሐሳብ እኮ ልክ እኔ ትክክል አይደለም አሁን ትክክል ነው የምትለው ኦኬ ምናልባት በዚህ አንግል ይየው ትክክል እንደሆነ ያወቅም ማታረጋቸው ነገሮች አሉ እሺ እሱ ያግባባናል በጣም ያግባባናል ሶ ልጅ ነን አዎ በቃ ግን አሁን እዚህ ጋር ፖሉ ላይ ከጋብቻ በፊት አንዳንድ ነገሮችን መሞከር ብለው 32% ሰዎች እንትም ከስንት ሰው ነው 32% 300 296 300 ሰው ነው ስ አ 90 ሰው አካባቢ ማለት እንት ላይም ያሉት እንደዛ ቴሌግራም ላይ ያሉም እንደዛ ነው ዩቲዩተሩን አላቀ እና ቴሌግራም ፋን ፔጅን ጆይን አድርጉ 32% እንደዛ ብሏል ከጋብቻ በፊት ምንም አለ ባድረግ መከራለው ያሉት 43% ናቸው ጋብቻ ምንድነው ያሉ ደግሞ ደሳም ብሎ ቦታ ያረጋል 15% ጋብቻ ምንድነው 15% ከ300 ሰው ማለት እኮ ወደ 45 ሰው ማለት ነው አስማ ብዙ ነው ጋብቻ ምንድነው አይ መጀመሪያ ፖሉ ላይ እንደዛ ራሱ ማስቀመጥ እንደ ምርጫ ማስቀመጥ ራሱ ከባድ ነው አገረው ለክስ አሳቻ ምርጫ አላስፈላጊ ምርጫ ሰጣቸው አይ ይደረግ ያሉ ሰዎች ሲሉ ምንድነው ይደረግ ያሉታል አንዳንድ ነገር ይደረግ አላልኩም እኔ ታብሉ ወይም ፖሉ ላይ አልወጣም የወጣው ምንድነው ከጋብቻ በፊት አንዳንድ ነገሮችን መሞከር አረ ኒ ፖሉ ነው ያቻለሁ አንድ አራተኛ ቹይስ ስማል ያቺ ነቻ ዊንኪ ሙጭ ተቀሰፈ አው ዊንኳ ምንድነች እ ዊንኳ ምንድነች የገባው ሚያቂያ ቋል ነው ማለት አይ ሲያሳውቀና ላላወቅም አይ እኔ ምን አውቃለሁ እኔም እኮ መራጭ ነኝ ሶሻል ሚዲያ እንትኑ ነው የፖሉ ማናጀሩ ምን አስቦ ነው እንደዛ እኔም እንደዚህ ነው የተባልኩት ሚያቂያ ቋል ተብዬ ነው የተነገረ ሲሶ መረጠ ዊንክ ፌስ ትንሽ ተብሎ ያልገባችሁም ማለት ነው አብዛኞቹ
9% አንተ ይገባህ ነገርን እሺ 9% ከገባህ ይበቃ ቆይ ምንድነው ይገባህ አንይ ይገባህ ከጋብቻ በፊት አርጉ ማለት ይገባህ አዎ አዎ ኦብቪየስ ነው ወን ያለበት ሆ ይሄን ይመስላል ያለፈው ሳምንታችሁ ያለፈውስ ለይሄ ሪካርድ ሲደረግ ከአንድ ሳምንት ቀደም ብሎ ነው ሪካርድ የሚደረገውና እንደዛ አድርጋችሁ ይሁት ሶ እንዴት አለፈ ሳምንታችሁ መስከን ከዛ በፊት ከካሜራ ጀርባ ያሉት ብሩክ ይባላሉ ከካሜራ ፊት ብሩክ በልሁ ይባላሉ ያ ከካሜራ ፊት ነው ደግሞ ዳግም ይለም ወግኑ ለእንደዛ ባለፈው ከጉጉት ፖድካስት ብላለሁ ጋይስ ሲያስ ጀምሮ ነው ነው ትሬንድ ደስ ከጉጉት ፖድካስት አልኩኝ እኔ ምን ገነ አሁን እዚ ቤታችሁ ውስጥ ምናምን እንትን ምናምን ይባል ነገር ሰምተታቃል አይ ይሄ እንግዳ ሲመጣ ነው የሚወጣው ምናምን ነገር ወይ እንግዳ ጋር ለእንግዳ ይቀመጥ ማለት ኦፍ ኮርስ ኖርማል ነው ዋት ኖርማል አፎት እንጃ የነ the best እንትን ማሳየት አለበለ ሰው በሚለው መሰለኝ እንግዳ ተቀባይ ነን እኛ ኢትዮጵያውያን ራስን ጎድተ እሱ ብቻ ራስን የጎዳ አይደለም ነው እንጂ no like ለእንግዳ የሚወጣው ቻይና is really good ቻይና ቻይና ነው ቻይና ስለ ቃው ማለት እሺ ቻይና ሀገሩ እናምሳ እሺ እኮ አው ቻይና ቢሆን ጥሩ ኳሊቲ ያለው ቻይና በጣም አሪፍ ቻይና ቃ ነው አይ ቻይና ቃ ሊሆን ይችላል እሱ ግን በጣም አሪፍ ነው ግን አብዛኛው ና በየጊዜው ስትጠቀመው ቶሎ ዲግሬድ ያረግብሃል ቶሎ ሊሰበር ይችላል ገባ አሁን ይሸክላሳል ምናምን ኤቭሪዴ ስትጠቀመው ምን ይሰበርብሃል ይበላሽብሃል ይጣፋብሃል እኮ እንደዛ ነው አሞን ያለበት ቃል ለዛ ነው ያው ኢትዮጵያ ነን አክቹሊ ሁሉም ሀገር ያለ ይመስለኛል ይሄ አይ ዶንት ቲንክ ሶ አለ ይመስለኛል አላቅ የሰው ልጅ ጸባይ ነው ይመስለኛል እኛ ሀገር ሜቢ ትንሽ ጎልቶ ይታያል እንጂ ማለት ነው ሌላ ሀገር ላይ በምን መልኩ ሊያርጉት ይችላል ነው ሜቢ አሁን እኛ እንደምንለው በቃ ደረጃ ላይ አንተ ከረጅ እኮ ለምሳሌ በሲልቨር ስፑን ምናምን ሊያቀርቡ ይችላል ያ ኤግዛክትሊ አንተ ዞሮ ዞሮ ስቴንለስ ስቲል ነው አዎ ግን ያ አንተ ሜቢ ብርጭቆን ትቀይር ይሆናል ቀይር ያው ሹካውን ማንትኑን ምናምን የብር እንትን ያውጡላል ግራስ ይመጣ ማለት ነው። ሶ የሚመጣው ሰውዬ እንትን ምንድነው ቫልዩብል እንደሆነ ለማሳየት ነው። አንድ እሱ ሁለት ደግሞ የሆነ አም ዱይንግ ጉድ የሚለውንም ሰብኮንሺየስ ላይ ቲንክ ሱንም ማሳየት ይፈልጋል። ጥሩ እየሰራው ነው። አዎ እኛ እኔና ፋሚሊ ደና ነን። ካንተ በላይ ነው ያለን። እንደዛ ማለት ሳይሆን ኔሰሰሪ እኛ ሙ ዱይንግ ኦኬ ፎር አወር ሰልቭስ ማለት ነው እንደ ማለት ይመስለኛል። ምን ያገናኛል? ምክንያቱም ስታስበው አያም ሰው ቤት ውስጥ ሄድ እንደዛ ያቀርባል። አዎ እኮ ግን ያን ቃን ታትጠቀምበትም ሪጉላር ያን ማለት ያ ማለት ዩ አር ዱይንግ ኦኬ ጥሩ ነገር ነው አይደለም ማለት እሺ ማይ ጥሩ ነገር ያንተ ጥሩ ፋይናንሻል ስቴብል ብትሆንና ያን ነገር መጠቀም እንትኑ ቢኖር ሌክቸሩ ቢኖር ሁሌ ያወጣው ተጠቀመው ቢሰበር ተተካው ኦር ላይክ ቢበቀይ ቢበላሽ ተተካው ግን ልክ እንግዳ ሲመጣ ብቻ የምታወጣው ከሆነ ቢሰበር እንደማትተካው ስለምታቅ ምታደርገው ምንድነው ኦ ለስፔሻል ኦኬዥን ይቀመጥ ኢትስ ናት ወርዝ ታ ማለት አንተ መተካት ብቻልም ኤቭሪዴይ መጠቀም ቫልዩን አንድ ያወርድብሃል ኦኬ ኦኬ እሺ ሁለት ደግሞ ቢሰበርም ለመተካት ያበሳጫል ኢቭን ገንዘቡን ቢኖርህ ማለት ያበሳጫል እንዴ ከተጠቀምክበት አሚን አዝ ዴ ኖ ዘ ለቃውን የገዛው እንድትጠቀምበት ነው አዎ ግን ለአሁን ለምሳሌ እሺ ለያንዳንዱ ኦኬዥን የሚሆኑ አይነት እንትኖች ይሉ እና እንደዛ አስበው ላይክ ሰርግ ስትል ምታረጋው ጫማ አለ አለ ልክ ነባ ልክ እንደዛ በለው ለሲሰርጉን ጫማውን ለምሳሌ ሊያታረጋው አው ግን አሁን አሁን ከቃጋ ምናምን አርገን አሰብነው እንጂ አብዛኛው ነገሮች እንትን ለእንግዳ ሲሆን እንትን የሚደረጉ አሉ አው ያ አይ ኖ ያ ለአለመቻ ሆነ ሊሆን ይችላል ለምሳሌ አሁን እኔ ቢማስበው ኢቭን አፎርድ ያረከው ቢሆን ለራስም በሸክላ እየበላህ ሊሆን ይችላል በሸክላው ሳህን እየበላህ ኤቭሪ ሌላ ሰው ለእንግዳ ብሎ የሚያስቀምጠው አንተ ኖርማሊ ልትበላበት ይችላል ግን ስፔሲፊክሊ ኢቭን ላይክ ተመሳሳይ ሊሆን ይችላል እኮ ስታንዳርዱ ግን ያኛው የምናወጣው የሆነ ሰው ሲመጣ ነው ምክንያቱም ይሄኛው እየተሰበረ ተቀይሯል እየተሰበረ ተቀይሯል የሆነ ሰው ለእንግዳ ሲመጣ ኦ ሼት ሳህን ተሰብሮ ነበር መቀየር ነበረብኝ ምናምን ቢለውን ማሰብ አትፈልግም ኢሚዲየትሊ ዩ ሃቭ ስቶሬጅ ውስጥ ዩ ሃቭ ሳህን አለ በቃ ተሱን ታቀርባለህ ገብቶኛል በሱ ማንገል አብዛኛው እንግዳም ሳይመጣም ደግሞ ትበላበታለህ በአል ሲሆን ትበላበታለህ አው ገባይ አው ሜቢ ቫልዩ ይሰጣል ይሁን ነገር አስተ ቫልዩ ይሰጣል ለሆነ ኦኬዥን ብቻ ስታወጣው ግን አንዳንድ ኤክስትሪም ይወሰድና አንተ በላስቲክ እየበላ ከዛ ሸክላውን ቁጭ አርጎ ለእንግዳ አሳራሳ አይደለ 10 አመት ብሎ እንግዳ ቤት መጥቶ ያቅም ቁጭ ብሎ አዋራ እየጠጣ አይ እኔ ማለት እንደ መጥፋ ላይ ነው ማለት ይሄንን
በእውነት ኖ እኔ እንደመጥፎ አለው ቁጭ ስታደርገው ነገር ቫልዩ አለው የሚመጣውን ሰው ከማክበር ማጻር ነው አክብሮትን ትገልጽለታለ ዩኒክ የሆነ ነገር በመስጠት ግን ያ ከንትኑ ሲወጣ በጣም ኤክስትሪም ሲሆን አንተ ራስህን እየጎዳ ለንግዳ ያልክ የምታደርገው ነገር እየዛ እንዳይመጣ ነው የሳን ትሬንድ ይለ አለ ራስህን አትጎዳም አንተ በሸክላ ስላልበላ ራስህ ኢትስ ኦኬ ያ መጉዳት ይለ እናት አሁን መጉዳት የሚሆነው አንተ ለምሳሌ ቆሻሻው ሀይ እየጠጣ ሶስ መጣ ራስን እየጎዳ ነው አይ ሚን ላይክ እሺ አሁን እንትን ሳይት አታቀም አሁን ልክ እንግዳ ሲመጣ ለስላሳ ግዙለት ውሃ ምናምን የቧንቧ ውሃ እየጠጣህ ምናምን አዎ አይ ሚን ከዛ ልክ እንግዳ ሲመጣ እንትን ነው አትይ እሺ why would you buy ለምድሮ መገዛው የሃይላንድ ውሃ እነሱም ቤት ራስን እየጎዳ ካልሆነ if you afford ማድረግ የምችል ቢሆን ኖሮ you can እነሱም ቤት ስትሄድ እኮ እነሱ ደውዱ ዛ ሴም it's like courtesy ነው respect ነው yeah i get that ግን ሪስፔክትነቱ ገብቷል አንደርስታንድ ኮነ ሌቭል እሺ ኮመንት ላይ ጻፉልኝ ከምን ያህል ሌቭል ሲያልፍ ነው ላይክ በቃ ቆሻሻው እየጠጣ የቧንቧው ቆሻሻው አይደለም ቱ ኤክስትሪም በቃ ያ ነው ራስን የጎዳም ይባሉ ይመስለኛል ያኔ ነው እንጂ አንተ ኖርማሊ ከምታደርገው ትንሽ ሞር ኤክስትሪም ብትሄድ ችግር አለው አይመስለኝም አላውቅም ማሰኒ ጃኒ I don't think I can speak for everyone ግን እኔ ሳስበው እንደዛ ይመስለኛል የጌስት ዴዲኬትድ ካስፈልጋል እንትና ጋር ብትሄድ አሁን ዘ ኩዊን ኦፍ ኢንግላንድ ጋር ብትሄድ እርግጠኛ ነኝ እሷ ሌላ ጊዜ የምትበላበትና ሰው ቤቷ ለራት ሲመጣ ይተላየ ማን እንደሚመጣውላ ተመርጦ ነው ይወጣ ኤግዛክትሊ እንደዛ እንኳን እኛ ኢትዮጵያኖች ገብቶኛል እኮ I understand so value እንደሚሰጠው ለሰው ማክብሮትን እንደምትገልጽለት ግን እንትኑ የቱ ጋ ነው ሊሚት የቱ ጋ ነው ራስን እየጎዳ ራስን እየጎዳ ማለት እኮ አንተ ኢንጆይ ማድረግ ያለብህ ነገር አንዳንድ ቀውሽ ሳይወጡ ለምሳሌ ቁጭ ብለው ይርስ የሚያልፉ ነገሮች ከዛ አንቲክ ይሆናል ከዛ በኋላ ያስ ያሳን ፋሽን ነው ያልኩኩ መገቢያነቱ ቀርቶ ያ ይሄ ባህለ ስላሴ ጊዜ ነበር ሳን ብለ ማሳየት አትፈልግ ሙሉ ፋሽን ነው አዎ ማለት ኢማጂን even like le so le ga bicha mena mi setu ye bet ka mena mena alla ar abzañochu ka kaachu la yotu mu kuta kala aw entena yefetegni kanu man ye tabale kuch ndale lo cartoon stu na keza ya turu no gna ani nja ski nya azaga sinders maybe betachin gida si meta edit ndebna stenagid na yale ani gid beti ya and kubaya no mi nore በሱ አንዳንድ የጉጉት ፎርካስት በየተራ ነው የምትጠጡት ፉት ፉት አይወይ እንትን ይሄ ፍቅራችንን ያጸናዋል ቡነ ቀላ የሚባል ነገር ታውቃለህ ምን ቡነ ቀላ አላውቅም እሺ ቡነ ቀላ ማለት ምን መሰለህ የሆነ ቡና ይቆላና በቂቤ ተደርጎ ምናምን ኦ እንደ ቆሎ ከዛ ይጣጣል እና እሱ በኦ ሺ አቦክ እሱ ይባል አንዳንድ ጎን ለጎን ነው ለሁለት ይጠጡታል በአንድ ኩባያ እንደምወርደኝ ብሩክፍ በቤቱ ሲሄድ በዚህ ኩባያ አረ አርግልን እንደው እሱንስ ማናየ ትቀልዳለህ እንዴ anyways የዛሬ ቶፒካችን ቶፒክ ሳይሆን እንደው ጥሩ እንደንተን እየተነሳ ስለሆነ ብዙ ሰው ላይክ አዲክትድ እየሆነበት ነው ሳማው ጥሩ ነገርም አለው መጥፎ ነገርም አለው ጥሩ ነገሩን እንደግረናል እሱ እኔ ካለ ምን ማክሮ ስኬል ላይ ነው ጥሩ ነገሩም ያለው በዚህ ትልቅ ስቴጅ ላይ ነው በትልቁ ስታየው ሃይሊ ዳውታስ ግን እሺ ለትስ ኮ አሚን አይመስለኝም እይ ስለ ድራግ ዲለር ቢዝነስ ራሱ እንደ ማክሮ ስኬል ገንዘብ ያንቀሳቀሳል እሺ ኢኮኖሚክ ትራንዛክሽን ይፈጥራል ኮ እሺ ይፈጥራል ጂዲፒ ያሳድጋል ጂዲፒ ያሳድጋል በጣም ያሳድጋል እና ስለ ቤቲንግ ነው የምናወራው ቤቲንግ ጋምብሊንግ አንድ ነው አንድ እንትን ውስጥ ነው ያሉት ግን ቤቲንግ ጋምብሊንግ ሲሆን ቁማር ቤቲንግ ሲሆን ውርርድ ነው አይ ዶንት ኖ ማን ቤት አደረክ ስትል እንወራረድ ነው ተወራረድ እና አሁን ቆመርና መወራረድ ምንድነው የሚለየው እኮ እሱን እኮ ነው መጀመሪያ በፈረንጅኛ ነው ባክ ሁለት ተርም ነው እንጂ በአማርኛ ቁማር ነው ውርርድ ነው በፈረንጅኛው ስሊግነት አለ ኖ መወራረድ ጋምብሊንግ እና ቤቲንግ ካሲኖ ሄደ ቤት አታረግም ጋምብሊንግ ይጋምብል ቤት አይ ዶንት ኖ አንጃ ዴፊኒሽኑ ከባር ነው ዲፈረንስ ለማወቅ አይ ጋምብል የምታደርገው የሆኑ ጌሞች ሃይ ስቴክስ ነው ሜቢ ጋምብሊንግ እንደዛ ነገር ቤቲንግ ሲሆን ግን ኦዶች አሉ ምናምን ትድን ሚሊየንስ ኩ ቤት የሚያደርጉ ሰዎች ስላለ አይ ሚን Yeah. I don't know. ትርጉሙን የሚያክስ ያብራራል ሊንግዊስቲኮች ጋር ዋን ነው የምናወራበት ኮር ስለ ቁማር ነው ቁማር እንግዲህ ታሪካዊ አመጣቱን ስናየው ትላል ባለፈው ድሮ ጊዜ ዳግም ስለ ጥምቀት ሲሆን ነገር ብሎ ብዙ ሰዎች ተንጫጭተውበታል አሁን እኔም ጴንጤነ እንደ አንተ ልጅ እንደዛ ነው የተባለው ግን በሰውነት ውስጥ መግባት ምንም
አይ እምነቱ ስመግባ ሳይሆን ግን እኔ ታሪካዊ አመጣጡ ምናምን አይደለም ግን አብዛኛው ጌሞች እኔ የማያቸው ሰዎች የሚሰበሰቡበት ቦታ ላይ ምናምን እነዚህ ጌሞች ይካሄዳሉ እና ጥምቀት ላይ አይተህ ከሆነ ጥምቀትን ተከትሎ ብዙ ቢዝነሶች አብሮ ይመጣሉ። ላይክ የሚሸጡ ሰዎች አሉ፣ ቁማር የሚያጫውቱ ሰዎች አሉ። ቁማር አይተህ ከሆነ ሲሪየስሊ what I mean like ለቲክቶክ ነው እዩ ለያስነቅ ኖ አይደለም ብቻ ሌላ ሌላ ኤግዛምፕል ስጥስ ኳስ ምናምን እንመጣለን እኮ ለይ ቤቲንግ አለ ይላል ማለት እንዴ ነው ጥምቀት ላይ ቁማር ያለው? እኔ እኮ ሱል ለነግርህ እኮ ነው እኔ እኮ ታሪካው ጋር መጣጡ ብዬ ሲጀምር ታሪካው ጋር መጣጥ ላይሆን ይችላል ግን ኢዛ ከሶሳይቲው ጋር አብሮ እንትን ያለ ነገር አለ። አዎ ሱል ለማለ ፈልጌ ነው እንጂ ብዙ ነገሮች ላይ ደግሞ የሚካድ ነገር እኮ አይደለም የሚታይ ነገር ምን ስለተናገርኩት ነው እንዴ እሺ ንገረኝ እኔ አላቀም ያጥራለሁ ብቻ ንገረኝ ሳንቲም በሚወረውሯት አሉ ምና ካርታ ላጥላጥ ነው የሚጫወቱ ይሄ አው ኤክስፒሪያንስ ነው የሚጫወቱ ሰዎች አሉ ምና ስንት በልተሻል እስካሁን በልቻ አላውቅም ሁሌ እንደተበላው ነው ይገርም እንሰስ ካምስ ኤግዛክትሊ ዳውስ ኦልዌይስ ቢንሳ ሁለት ሁለት ለመናገር እኔ ትልቁ ብር የተበላሁት 500 ብር ነው 500 ብር ተበላ ከዛን ቀን ወዲህ ግን ዘጋኝ ዘጋኝ እንኳን ዘጋ በዛም መማር አንድ ነገር በ500 ብር ተበላ መስቶ ግን ንገረን ጌሙ እንዴት ነው ምን ያው ብዙ ነገር አይነቷሉ ላይክ ሳንቲም ተወረውራለው ሃውስ መጥተት ምናምን ከዛ ምን ሆኖ ነው ላይክ ፌሱ ምናምን ላይክ አምስ አይ ባቀረበ ምናምን በሳን ሆይ ይደረግና ኦኬ አንተ ከሩቅ ሆነ ተወረውራለ ሁለት ሆነ ከዛ ከከተት ከከተት ካልሆነ በቀረበ ምናምን ወይ የሆነ መስመር ይሰመርና ባቀረበ መስመሩን ባለፈ ምናምን ገባኛ ካርታ ሆነ ደሞ ላጥ እና ሄጥምቀት ላይ ነው እንዴ እንዴ ላጥላጥ አይ ብዙ ጌሞች እንደዛ ፖፑላር ይሆናሉ እዛ ኢቨንት ላይ ለምንድነው ብዙ ስለሚሰበሰብ ሰው ሰበሰባል ኢትስ ኢዚየር እንደዛ አዎ አሁን ይሄንን ያነሳውበት ፖይንት ምንድነው ኢንተርቴንመንት መሆኑንም ልነግር ነው ምክንያቱም እንደዛ አይነት ኢቨንቶች ላይ ኢቭን ቁማር ማያደርገ ሰው ሁላ እኔ አሁን ፐርሰናሊ ኒጋምብል አላደርግም ወይም ቤትም አላደርግም ምንም ስፖርትም ትልይ ግን እዛ አካባቢ ሲሄድ ኢትስ ፋን እዛ ስትሄድ ግን ዋን ታይም ኦኬዥን ስለሆነ አው እቺንማ ለሞከረ እንትላለ ለጊዜ ደስታ ሲኖር በጣም ደስ ይላል። አዎ የባሉ ማድመቂያ ነው ምናምን ነገር ብለ ማለት ነው። እና ያነሳው ለኢንተርቴንመንት ነው ሚሊዮን ፖይንት ለነገር ቁማር ኢንተርቴንመንት ነው ኤግዛክትሊ አዎ ብለን መውሰድ እንችላለን ለካ እንዳጠቃቀም አሁን እኮ አልኮል መጠጣትም ኢንተርቴንመንት ነው ግን እንዳጠቃቀም ይወሰናል አዎ ቁማር ተኛ እንድትሆን ነው ግን እንደ ቢዝነስ ማን ሰዎች አሉ አሁን ቤቲንግ ነው እዛ ላይ ለመተዳደር ለመተዳደር ያ ሚኖር ሰው አለ በቤቲንግ ይባላል እንግዲህ ማለት በቤቲንግ ማለት የቆመረ አይቆምላል ያተርፋል ከዛ በትርፉ ይኖራል ይቆምራል አንተ እንደዛ መታተርፍ ከሆነማ ሲስተሙን ቢት አደረከው ማለት ነው የሆነ እስከ የሆነ ግድረስ ያረከው ይመስላል ከዛ በኋላ መጥቶ ያረጋል ከዛ ላስመልስትልና ትገባለ ቤትን ትሰጣለ ያኔ አው ምናምን ገብሰበት መታቆዳ ውስጥ ትገባለ ባይ ዘ ዌይ ላይክ ዘ በጣም የሚገርመው ነገር መጀመሪያ 10 ብር ታይሳል 10 ብር ትበላል ከዛ እንደገና በ10 ብር 20 ብር ከዛ 30 ብር ትርስ ፋክ የሚቀጥሩን ጨዋታ ባሸንፍና 30ውን ባስመልስ ስለ ከዛ በ30 ነገር እንደዛ ኮ ነው በቃ 60 ይድባል ፊዚክስ ሳይኮ ነው በጣም ያ እና if you're like you know ራስን መቆጣጠር ማትቻ አይነት ሰው ኮንክ that's how like ቤትና ሲዘምና ምን መጨረሻ ላይ ምንደርስ አው ጂ ሶይ በ100 ብር ላይ ቆም ይችላል በፊታውን የተለመደው እሱ 500 ላይ ቆመ አው እንዴ ትልቅ ቤት አልነበረው መሰለኝ በሰሳ ጂ ያሲዘምራ አይ ለገርኩ ይሄን ምን እንደ ያልኩ ጥምቀት ምናምን ስለሆነ ነው እንጂ እኔ ፊዚካሊ እንደዚህ አንት ቦታ እንትን ምልፋ አይደለም ግን ዋን ታይም ኦኬ ነው ዩ አር ጉድ ቦይ ዋን ታይም ኦኬ ስለሆነ ኢትስ ፋን የሆነ እንደዚህ አንት ቦታ ስትሄድ ምናምን ከሰው ጋር ምናምን ስትቶ ምናምን ኢቭን ስራ ቦታ ራሱ ቤት እናደርግ ይል እንዴ በቡና በምን ይያልክ እንትን ባይኖሩ ያ እሱ እንኳን ኢትስ ፎር ፋን ላይክ አስብሮ ይሰባብ አብዛኛው ሰው ግን የሚጀምረው እንደዛ ነው ኩማር ኢትስ ፎር ፋን ይል አረ ከጻነ ተጀምሩ እንደዚህ ቤት በብይ ምናምን ሰዎች ጮታሉ ብይ እኔ ተጮቻሉ በቆርኪውላ ተጮቻለሁ በቆርኪውላ ቤት ታረጋ ያ ምንድነው የህንድ አክተሮች ምናምን እንትን ይሄ እሱ ግን ኩማር ነው ኮሌክቲንግ ካርድስ ካርድስ ኮሌክቲንግ እሺ ሁሉም ጌም ኩማር መሆን ይችላል አረ አይ አሁን ምንድነው ጋር ሲያዝክ ያለው ነው እዚህ ጋር አዎ በይ ቫልዩ አለው እኮ በዩ ራሱ ቫልዩ አለው በፕሌይስቴሽን ምናምን ታዚዛለህ አሁን ቶርናመንት ምናምን አረ ያ ግን ህይወት ላይ ሲግኒፊካንት የሆነ ለውጥ አያመጣም በይ ብትበላ ወይ ፖስተር ብትበላ ኦፍ ኮርስ እሱ ማለትም ላይክ ከዛ እየጨመረ ስኮቨር ይወስናል አዎ በይ ብር አሲዞ መጫወት ከጀመረ ከጀመርክና እሱ በጣም ሱስ ከያዘ በኋላ አንተ ብር ማጣ ያና አንዳንድ ብር ይሆናል የምበላው ከዛ ግን የተለቀ ካርታ ያልክ ትገባለ ምናምን እዛ ያው አዛ ኬዝ ውስጥ እየገባልት ይችላል ስለስሊፕሪ ስሎፕ ቀስ ያልክ ሳታስቦ ነው ተንሸራተ ቻው አ ዩነ ስቶሪ ያነበብኩ ማለት ነው
አንድ ሴትዮ እንደዚህ ጋምብል ያደረገች ምናምን ከዛ በጣም ደስፐሬት ከመሆኑ የተነሳ የልጇን ሴቪንግ ይሄ ባንኩን ይምናን አለች አይደል ትንሽ ይዋ ነገር እሷን ሰብራ ምናምን ወሰደችባት። ይማጂ የቤት ውስጥ መታስቀምጦ ወንበር አ የልጅ ድራማ የሷ ጨረሳ በሷ ቤት እኮ በልታለት መልሶ ነው አይ ኖ ያስታውሳው ደግሞ እኔ አንድ ነገር ልንገራችሁ በልጅ ያስቀፋ ይሄንን አስጂ ከዛ በኋላ በልጂ ከዛ በኋላ ከፍላለሁ እና አትርፋለሁ ጭራሽ ሁላ እንጂ አይ አንጂ አኔ ብቻ አምናለሁ አድቮኬት ኦፍ ቤቲንግ ነው ሰዎች ለምን የሚወዱት ይመስላል ነው አይደለም አሁን ቀደም እንዳልከው እኮ እንደ ለመዝናኛነት ይሆናል ለምሳሌ አንተ ከጓደኞች ጋር ፊትስ በነዋይል ልትገናኙ ከዛ ለምን ወጣ ብለና እንዝናናን ብላችሁ ወጣችሁ ከከተማና ለምን ቆምር ከዛ ግን ቁጭ ስትሉ ዛ በይ በካርታ ትጮታላችሁ ምናምን ኔሰሰርሊ አፌክት ላይ ያደርግ ይችላል በትልቅ ደረጃ ግን የዛኔ ስትጮተው ግን ጨዋታው ራሱ ጣም ይኖራል ህይወት ይኖራል ጨዋታው ምክንያቱም እክ በፊት ዝም ብለ በባዶ ካርታ የተጮተ ከነበረ ምንም ስቴክ የለውም ጨዋታው የሚሆነ ለጨዋታው የምትሰጠው ቫልዩ የለም ኢቭን አንዳንዴ እንኳን ተሸናፊ አንድ ጠርሙስ ይገዛል ማለት ነው ውሃ ተጣለ ካዛር ኢንተርቴይኒንግ ይሆን ይላልና ለጨዋታውን ለማጣፈጫ ተብሎ ነው መሽኑ ታዲያ ወደ እንትን የሚቀየረው ወደ ሱስ የሚቀየረው ወደ ሱስ ታውል በቃ ከጨዋታውን ከማጣፈጫነት አልፎ ወደ ትራንዛክ ምንድነው ወደ ገንዘብ ማግኛ እንትን የሚለወጠው መቼ ነው ሳምንት እየጠበቅ ምናምን ሁሌ የሌለህን ብር እዛ ላይ ስታወጣ ላይፍ ላይ ዲፔንድ የሚያደርግ ቤት ስታደርግ ኢዘር ኢፍ ዩ ዊን ኦር ሉዝ ማለት ነው ያንንም ቤት ማድረግ ራሱ አ እንደዛ አይነት ቤት ውስጥ መግባት ስቴብል አለ ዩ ና ሄልቲ ብሮ አላ እንዴ ስማ ላይክ ብታሸንፍ ደግሞ ጭራሽ ፖዚቲቭ ሪንፎርስመንት ይሰጥህና ኔክስት ታይም የምታሸንፍ ይመስላል እሺ እንደዛ ነው የሚሰራው ሶስተኛ ጊዜ ላይ አሸንፍ ከዛ ፎርስ ታይም ዩ ጎት ዩ ኩድ ጌት ፋክድ ከዛ በኋላ ዩ ሉዝ ኤቭሪቲንግ አሁን ኳስ ላይ ምናምን ቤት የሚያደርጉ ሰዎች አሉ አይደል ስፔሻሊ እኛ ሀገር በጣም እንትን እየተደረገ አሁን እየተለመደ ነው መንግስትም አይ ቲንክ አይ ሄርድ ትክክሉን አይሁን አላውቅም ግን የሰማሁት ምንድነው አማራ ክልል ውስጥ ተከልክሎ ነበረ ቤቲንግ ካምፓኒዎች ምናምን ከዛ እሺ መሀል ያለው መንግስት ደግሞ ትልቅ የኢኮኖሚ ዋልታ ስለሆነ አዎ ሎቢስቶች ናቸው ስታስበው በባንድ ቀዳሚና እሁድ ብቻ ብዙ ብር ይከፍላሉ ያ ምን ያህል በግብር ያስቀባሉ ለመንግስት ኢማጂን በጣም ብዙ ነው ምን እንደይባለው አክቹሊ አባባሉ ሎተሪ ኢዝ ዘ ታክስ ፎር ዘ ፑር ላይክ ለደሃዎች የሚከፍሉት እንትን እንደው ግብር ነው ግብር ነው ሎተሪ ማለት ቁማርም የሎተሪ አይነት ነው ቤዚክ አው አው ሎተሪም ቁማር ነው ሎተሪም ቁማር ያስ ቁማር ምን ያ ሎተሪ ትንሽ ብር ነች አይ ቁማር ነው ግን ሎተሪ ያ አው ነው ትመድባለ ብር ከዛ የሆነ ቦታ ልትገዛ ይችላል ዘ ሞር ዩ ባይ ዘ ሞር አይ ዩ ኖ ኢንክሪዝ ዲ ኦድስ ብለህ ልታስብ ይችላል which I don't think it's true አይ ሰራም እኮ ያ ግን ቁማር ነው ላይክ 0.0000 something the odds of you winning the lottery ዞሮ ዞሮ it's still gambling ያ እበላለሁ ብለን ያቺን ቁጥር ይዘ የሆነ ብር አገኛለሁ ታሲዛለ ያን ብር ይሰበስብና ሰው ያ ዲስትሪቢዩተር ሎተሪ ይገዛ ሰው እኔ አልቆምርም ማለት አይችልም ማለት ቁማር ነው ሎተሪ እንዴ ታኪ ይባስ ሙሉ ላይፍ ራሱ ቁማር ሆን ሌላ ቁማር መጨመር አግባብ አላ ምን አትይዘ ነው ሰለ ዛሬ በጧት 3 ሰዓት ላይ ሉጣ ብለህ ስታስብ የቆመርከ ነው ያ ቴክኒክሊ ገባ 3 ሰዓት በመውጣቴ ምንም መጥፎ ነገር አጋጠመኝም አሰብኩትን አሳካለሁ ይላል የሆነ ቤት ያደረከ ነው ላይፍ ራሱ ዳስ ላይፍ ራሱ ኢትስ ኤ ቤት by itself nah cuz they like cooking art it's part of life gaba it's your subconscious at work gin zale yanin sey ne sechemerbet demaso I mean why would you do that to yourself gin am ni mecho so kona le madrig yeah anyway nessu gin miyamatut yona capital betam tilik anta besamint ust sint so bet yaregal betam besint millionoch million bir no by the way enten miyadergut na tarya na balabetochu demo meche bayebelu አሱ አው ዴፊኒት ቱ ዘ ሎስት ፐርሰንቴጅ አይበሉም ሳይሆን አብዛኛው ጊዜ በደንብ ያተርፋሉ ኔቱ ኢትስ ኦልዌስ ፕሮፊት ኖ ኔቱ ማለት ነው አብዛኛው ወዳቸው እነሱ 53% እነሱ ነው የሚያሸንፋሉ ዴፊኒት 47% ሉዝ ያደርጋሉ ይከፍላሉ ግን ይከፍላሉ 53% ኦሬዲ ጋራንቲ ነው ከ50 በላይ ሁሌ ነው አይወርድም በቃ ከዛ በላይ ባይ ዘ ዌይ ኦዱን የሚሸጡልህ ሰዎች አይ ዶንት ኖ ላይክ ኦሪጂናሊ ከትክክለኞቹ ዩዥዋሊ ከሪሴል ይደረጋል የ ኦዱን አክሰስ ምታደርግበት API end point ነው የሚሰጠ አይ ቲንክ ለሱ አክሰስ don't complicate it don't complicate ደውንኛው ኦዶቹን ስትገዛ
ከሌላ ቦታ ኦርደር የራሳቸውን ገዝተው ከትክክለኛው ካምፓኒ ዲስትሪቢዩት የሚያደርጉ ሰዎች አሉ ወይም ደግሞ ትክክለኛው ካምፓኒ አለና ትክክለኛዎቹ ካምፓኒዎች በጣም ትላልቅ ካምፓኒዎች ናቸው። በጣም ትላልቅ ማቴማቲሽያኖች ያላቸው ስታቲስቲሽያኖች ያላቸውና በብዙ እንትኖች ኦርደሮቹን ሲያወጡ ብዙ ካልኩሌት ተደርጎ ነው ኢቨን ላይክ ማትስ ነው ባይ ዘ ወይ አው ሲች በጣም ብዙ ሲቹዌሽኖችን አይተው አናላይዝ አድርገው ኦኬ በዚህ ይሄንን ዲያ ኤአይ ፎርት ያስ ግን ሜቢ ሊኖራቸው ይችላል ጋይድ የሚያረጋቸው ብቻ ያንን ቤት ሲያረጉ ኦድ ሲሰጡ እንትን ይሰጣሉ በዛው አብሮ ኢንሹራንስ ይሰጣሉ ከዛ ኦድ ጋር በትበላን መልሳለ በትበላ እኛን ምን ከፍል ለተበላ ነው ኢትዮጵያ ውስጥ ግን ይሁን ያል ብር ማሳዝ አለበት አይደል ቤቲንግ ለመጀመር አራውንድ ላይክ 10 ሚሊዮን ኦር ሳምቲንግ አም ኖት ሹር 10 ሚሊዮን ብዙ ነው እንጂ አንተ ይሁሉ ታዲያ የሚሰራው ላይሰንሱን ለማውጣት ከዛ በየንማ በቂ አይደለም አይ ባንዱ ላይሰንስ ሆነ በየሰፈሩ ያሉትስ ምንድናቸው በጣም ብዙ ቆሎ አይ ባንዱ ላይሰንስ ከዛ እንትሮች ናቸው ስቴሽኖች ኢትስ ላይክ ስቴሽኖች በራቸው አክቹሊ ቲኬት መቁረጫ ቦታዎች በራቸው እንጂ እንትን አይደሉም እነሱ እነሱ አይደሉም በየሰፈሩ ልክ እንደ ቴሌ ካርድ ማለት ነው እንደ አውት ካርድ እንደ ቴሌ ካርድ ለምሳሌ ኦፊስ ኦፊሶች አሉ እዛ ይልክ ትጫታለህ ግን አይሚን እነሱ አሁን እኮ ኮሚሽን ነገር ነው የሚያገኙበት አይደል? አንዳንድ ቦታ ፈረስ ምናምኑላ ተጀምሯል ሲባል ሰው ፈረስ ቤቲንግ ዳስ እሱ እኮ ነው የሚገርመኝ። ኦ እንዴ ሆርስ ራይዲንግ ምናምን ነገር ኖ ሆርስ ራይዲንግ አይደለም እኔ በጣም እንትን ነው ቶ ሆርስ እንኳን እሺ ታውቃለህ ሲሮጥ ምናምን ቆይ ሲሮጥ ነገር ታውቃለህ ኖ ውሻ በውሻ ቤት ያደርጋሉ ለውሻ እንትን የውሻ ሩጫ እንትን ውድድር አዎ ቱ ምን ምን የምታውቀው ነገር ይሄ እኮ ነው የምልህ ከኢንተርቴንመንቱ ሲወጣ ዩዶ ምን ላይ ቤት እንደምታረጉላት አቃ ኢንተርቴንመንቱ እንደቀረመች እንዳውቁ ታቃለ ኢትዮጵያኖች በጣም ኳስ እንወዳል ነበር ቤቲንግ እንደጀመረ ኤቭሪዋን ሚደግፉን ኳስ ትቷል ኤግዛክት ምን እንደሰማው ወደ ደማኒ አሁን ለቤቲንጉ ነው ማለት this weekend ማለት ነው ያለፈው እንትን አርሰናል ከማንቸስተር ነበርውና አሁን የማንቸስተር የአርሰናል ደጋፊ ነበር ከዛ በኋላ እንዴት ነው ምናምን ነገር ስንት ለስንት ምናሸነፍ ይመስላል አልኩት ከዛ ሂ ሴድ አይ ነይ ማንቸስተር እንዲያሸንፍ ነው ፈልገው ምን ያማል እንዴ አልኩት ከዛ ምን ነው ነው አለው ቤት አርግ ያለው ብሎ እና ቀረ በቃ ኢንተርቴንመንት ምናምኑ ቀርቶ አሁን ኤቭሪቲንግ ኦልሱ ነው መታየው ያ በቃ እንዴት ኢንጆይ ታረጋለ ጌሙን ላይ ይሄንን ይያየ actually you could enjoy it more yeah you could enjoy it more የበለጠ እሱ ነው እኮ የበለጠ የበለጠ ፍሪሊ ሰጠው ያንን ኦድ አድር ገብተ ካሸነፍክ Oh damn. Team like anta medegfo team biashenef biashenef tzayle. Adellem. Kisemontsal. Yeah, exactly. 30 manam team no by the way mi kortutna 30 team score mareg allabachu lemashenef. Su ani and goal belay weird no. Odulla weird no. And goal belay. Ya gin 3 goal igebal karef tewala. Ya nit 66 endez ayinet specific york sitirko tashenfo bizat ichemral ant. አው 100 ብር አሲዘ ከሆነ በስፔሲፊክ ጎል ለላንድ ያልቃል ምናምን ምናምን ስትልና እከሊ ያሸንፋል ብቻ ስትል ይለያያል ትበላው ብር ይለያያል ያና እሱን አይተ ደሞ በዛ በኩል ገብተ ደሞ የሆነ ሰዓት ላይ ሁሉ ይለክ ያላሸነፈ ሰው ይኖራል ወይ አልተበቀም እስካሁን ቤቲንግ ያልበላ እሱማ 100 ብር ለመተ ያልበላ ሰው ብዙ ብር ይበላል አሉ ያ ትበላለ ስቶሪም ሰማል ሌላ ሰው ሲበላ ግን እሱማ ብዙ ሎተ አብዛኛው ሰው ግን የሚበላ የሚበላዝብ ነው ያ ዳስ ዘ ቲንግ ያ እንግዲህ የቱ ጋኑ ላይ ነው ድሮ ምናደርገው አሁን ጥሩና መጥፎ ነው ምንለው አሁን ወጣቶች ይሰሙናል ምናምን ነገር ያ ቤትም ያደርግም ሰው ይሰማናል ባክስም በሉ እንደዚህ ይቀልዳሉ እንዴ ነይናል ብር እየበላው ነው የሚል ሰው ማለት ላይ ነው የቱ ጋኑ ላይክ በቃ ከዚህ በኋላ ቤት ማድረግ የለብኝ ወይም ላይፍን አፌክት የማያደርግበት ደረጃ የቱ ጋኑ ካለ ገዘብ 10% ከበለጠ ቤት ብታረጉ ገዘብ ይሽድ ስታፕ ኖ ላይክ ችግሩ እኮ 10% መጀመሪያ አይደለም ላይክ የመጀመሪያ 10% ታወጣለ ከዛ የሚቀጥራ then stop you can't ጀመር በ10% ተጀመረ ሳይ ቆይ ቆይ አዲክሽን ጀመር ከ1% ጀመር ኤግዛምፕል ፕሮብለም አይ ፕሮብለም የሚሆነው መቼ ነው ነው ያለኝ ኦኬ ከዛ ካለፈ በኋላ ኢትስ አክቹሊ አፌክቲንግ ዩ ማለት ነው ኦኬ ስለዚህ ከዛ በኋላ ማቆም አለበት ከዛ እዛ ደረጃ ከደረሰ መቆም አለበት አዎ ከ10% አዎ በጣም ብዙ ነው ለ10% ማቆም አይችል ይችላል ባይ ዘ ታይም እዛ ጋር ሲደርስ ፕሮብለም ዳስ ዌን ኢት ስታርትስ ቢካሚንግ አ ፕሮብለም መጠጣት ጀመረ ከሶስት በኋላ አቆማለሁ ብለ ሶስት ላይ ስደስ ኦሬዲ ጫብ ብለ ኤግዛክትሊ ከዛ በኋላ ኦሬዲ ከጠጣ ይቀርብለ ተቀጥላለ እንደዛ እንዳይሆን ያ ኤግዛክትሊ ያው የሚጠጡ ሰዎች ናቸው በርግጥ እንዲሚሉን እኔ ቤት ባያረጉ መክራለሁ ከና ካንቲ አው አጀምር ምን እኔ ማምናለን አርግ ምንም ሃይፑ ምናምን አሁን ብዙ ሃይፕ ይደረጋል እንትና ይሄናል ብር በላ ምናምን አይበላም እንኳን ይበላል ብዙ ሰው ይበላል አብዛኛው ሰው ደግሞ እንደዚህ ድራግ የሚደረገው ለምንድነው ኢዚ ማኒ ነው
ካሸነፍክ it's a shortcut. አው shortcut ነው እና that's why ብዙ ሰው እንትን የሚለው ግን መጀመር የለብህ አይመስልም ብዙም አልመክርም ምን ይመስላል አግም አይደለም አሁን አንዳንዴ የሆነ ነገር አታርግ ስትለው ያን ነገር አታርግ ብቻ ሲሆን ሌላ ነገር አድርግ ማለት አለብህ ጨምረ አሁን ይሄን ለምንድን ነው ብዙ ሰው ወደዛ ይሄድ ያለው ነው መጀመሪያው ነው ላይክ ቀላሉ ብሉ ትሪል የሚባለው አለ በጣም በቀላሉ 10 ብር ምናም ጀምሮ ማሲያዝ ይችላል መሰለኝ ማሲያዙ ቁማር አዲክሽኑ ማሲያዙ ላይ አይደለም ወይም እንትኑ ላይ አይደለም መብላቱ ላይ አይደለም ካሲያስ ልክ እንደ ማንኛውም አዲክሽን እስክትበላበት ያለው ሰዓት ድረስ ነው the highest ላይክ በጣም ኢሞሽናሊ ትሪገር የሚያደርግ ልክ እስክትበላበት ያለው ሰዓት ልክ ከበላ በኋላ ያ ፊሊንግ ይጠፋል ከዛ አዲክት እንደገና ከዛ በኋላ ያንን ፊሊንግ ያ በጣም ያ ላይክ ኤቭሪ ሳምንት መተህ ኳስ ስታይ ኳስ የሚታይ መስለህ ምንም በጣም ነው የሚያስጠላ ጨዋታው በቃ ኳስ እንኳን ከሌለ ውሻ ላይ ምናምን ትጀምራለህ ያ ኤግዛክት ጭራሽ ማታየው ጌም ማለት ነው ለፊሊንግ ዋን ኳሱ አትሊስት ሜቢ በሳምንት አንዴ ወይ ሁለቴ ስለሆነ ቤት የምታረገውም በሳምንት አንዴ ወይ ሁለቴ ነው የፈረሱ የሩጭ የኳሱ ምናምን ይሄ እንደው የፈረሱ የውሻ ምናምን ያልከው እኔ መች እንደሚካሄድ አላውቅም ላይፍ ላይ ላይሆን ይችላል ታቃለ በዚህ ለዚህ ለዚህ ሲሆን ታቃለ ግን በጣም ደሞ ስሩም አጭር ነው ሜቢ ላይክ ቢበዛ ባንድ ቀን ውስጥ እንትሪ እንደዚህ አይነት አጫጭር ነው ይችላል ማት ይኖራሉ ፕሮባብሊ ናስካር ላይ ምናምን ያደርጉ ይሆናል እሱ ትንሽ ፎርሙላ ምናምን ምን ለምን ይከብዳል የሆነ እንትን አለ የአንድ ጨዋታን ብቻ አይደለም የአንድ ጨዋታ ማሳጅ ይችላል ይቻል ይችላል ማልቲፕል ጨዋታዎች ናቸው የሚታዩላቸው አይ በቃ በዚህ ረጅም ነው ያ ሰዓታት ነው ይፈጀው ረጅም አይ ነው መስለኝ ፎርሙላ አጭር መሰለኝ ፎርሙላ አጭር ነው ኦኬ ኤኒዌይ ቀስ ያልክ ነው እንትን የምትለው አንተ ማይክል ጆርዳን እንትን እንደሚያርግ ታቃል ጋምብሊንግ ፕሮብሌም እንደነበረበት እሱ ኢዝ ጋት ኢሹስ ብዙ ነገሮች ላይ ቢካዝ ሁሉም ነገር መሞከር ስለሚወድ ነው ባይዘይ and he gets bored ሊሆን ይችላል ብቻ ግን ምንድነው ቱረታ ሲወጣ አክቹሊ እንትን ብሎ ሳይሆን NBA የሱን ጋምብሊንግ ኢሹ ኮንትሮል ማድረግ አቅቶት ነው እና ሚል አርቲክል አንብቤ ቁማር የተበላስ ችግሩ የተበላስ ችግሩ አዎ እና በማንኛውም ነገር ቤት ያደርጋል ለምሳሌ ልክ ከኤርፖርት ምናምን ወደ ጌም ሊጫወቱ ሲሄዱ የኔ ሻንጣ ከእናንተ ቀድሞ ይመጣል ይላል ያ በጣም እንደዚህ አይነት ማሲያዝ ባይዘው በጣም ደስ ይላል አይ ሚን ደስ ይላል ግን ኤቭሪቲንግ ኮምፒቲቲቭ ሲሆን ውድድር ሲሆን ሁሉም ነገር ቤት ሲሆን ያስጠላል እና አክቹሊ ይሄን ኖ ጀኒውን ኮነ አሁን ኢትስ ካም ኦን ዩ ዱ ኢት ቱ አይ ዱ ኢት ቱ ያደለም ባየ ማንቀርሞ ይመጣል ራማ ማንቀርሞ ይደርሳል ራማ ሁሌ ግን እንደዛ ብለ አስበው ስንገናኝ ስንወጣ ስንቀመጥ ሁሌ እንደዛ ብለ ይሰለቻል መሰልቸት ብቻ ሳይሆን ሁሌ የምትበላ ከሆነ ደግሞ እዛ እንትን ውስጥ ይከታል ለና አባቱ ነው ይበላል እኔ አልበለውም እንዴ ነው ከዛ ደግሞ የሚያስጠላው ፓርት አሁን አክቹሊ እሱ እንደዚህ ያደረገበት ያነበብኩት አርቲክል ለዛ ኤርፖርት ላሉት ባጉን እንትን ለሚያርጉ ሰዎች ብር ከፍሏቸው የሱ ከፊት እንዲመጣ አርጎ ከዛ በኋላ ሄደና የኔ ቀድሞ ይመጣል ብሎ ቤት አሰ This is fraud coin. The legs would go on it. እና you at some point እዛ መድረስ አይቀርም ሁሌ እንደዚህ ቤት መታረክ ከሆነ ወይ አጋጣሚው ካገኘ አው ታረጋለ ማይ ጎድ ማ ታረጋበት ምክንያት የለም ፒኪ ብላይንደርስ ሚሎ ሾ ላይ እንደዚህ ያረጉ ነበር ላይክ ጋምብሊንግ ጋር ለሚሰሩት እነሱ አው ከዛ በዛን ጊዜ ለነበሩት የፉትቦል ቲሞች ለበረኛው ሚገርም መለይ ገጫሉ ማለት ጎል ለቀቀና በዚህ ደቂቃ ላይ ምናምንና ላይክ የሆነ ስፔሲፊክ እንትኖችን ቤት የሚያደርጉ ሰዎች አሉ። ያ እኛ ጋርም ይችላል እንደዛ ከዚህ ደቂቃ እስከዚህ ደቂቃ ይሄ እንደዚህ አይነት ጎል ይገባል ማለት ነው። እና ላይክ በዛ ቤት ያስደርጉና በጣም ብዙ ብር ከዛ ለቀቀ ጎል እንትሏል ይገባል ማለት ነው። ቻ they used to gambling ለዛ ነበር አይ ቲንክ ቲቪ ሾው ላይ ኢፍ አይ ሪሜምበር ራይት አው አሁንም እንደዛ አይደረግም የሚለው ነገር ነው የሚከብደኝ። አላቅም ሊደረግ ይችላል ያው ለቤቲንግ ላይሆን ይችላል ግን እግር ኳስ ግን እንደ ሙቪ ሊሰራ ይችላል ላይክ ሙሉ ጨዋታው ስክሪፕት ሊደረግ ይችላል አሉ እኮ ታሪኮች ምናምን አሉ ኢቭን ያውን ጊዜ ጨዋታው ያው ትክክለኛ ፕሪሚየር ሊግ ጨዋታዎች ኦሬዲ ሴት ተደርጎ በዚህ ሰዓት ይሄን ያን እንደዚህ ማለት ኳሱን ወደዚህ ያስተላልፍ አንተ እዚህ ጋር ሩጥ ከዛ ወደዚህ ያስተላልፍ ከዛ አግባው ከባድ ነው የሚሆነው ሊክ ሳይደረግ እንደዚህ ማን ይገ
አው ሱማ ፖሲብል ነው ግን ከባድ ነው። ሙሉ ጨዋታውን እኮ እንት ላታረጋው ይችላል ግን ስፔሲፊክ ዴካ ላይ ያቺ ስፔሲፊክ ጎል እንድትመጣ የሆነች ፎርሙላ አስቀምጠ ጎ ከዛ ብዙ ባሪያሎች አሉ። እኔ እንጃ እኔ እንደዚህ ፓስ ብዙ ስፖርት ጌሞች ላይ እንደዚህ ሪግ ሊደረግ ይችላል ብዬ አስባለሁ። ይችላል ግን ያለ ያለው የሆነች ሞመንት ላይ ስፔሲፊክ የሆነች ኮምቢኔሽን እንድትመጣ ሁለቱም ቲሞች እኮ ነው ማኔጅ የምታረጋው። ቱድ ምን ሆነ ነው ከባድ ነው 22 ተጫዋች ኮንቪንስ ማድረግ። You don't have to do it for his howl at the charge, by the way. The whole world is a stage. The whole world is a stage, Bilal. Madrak, Bilal. Madrak, netu malet. በሰርፌስ ሌቭል ላይ ስታየው ኢት ቢ ላይክ ሁሉም ሰው በሆነ ሌቭል ዊ ሮል አክተርስ ይያለ ነው ልትል ይችላል። ያው ሶ ዩ ፕሌይ ምናምን ስለሚጽፍ ማለት ነው። ኦኬ ኢፍ ዩ ጎ ዲፐር ገን ዩ ኢት ቢ ላይክ ኤቭሪቲንግ ኢዝ ስቴጅ ስትባል ኢት ቢ ቢካዝ ኤቭሪቲንግ ኢዝ ፌክድ ላይክ ሶሳይቲ ዘ ሲስተም ምናምን ሁሉም ነገር የተቀናጀ ነገር ሊሆን ይችላል። ካውን አማርኛ ወራል ይያሉ የተቀናጀ ነገር ነው ማለት ነው። ላይክ ምናየው ነገር ምና ምን ሰማቾ ችግሮች ምናቸው መፍትሄዎች ለችግሮቹ? ጥሩ ፖይንት አነሳ። የሆነ የዊል ስሚዝ ፊልም ነበረ አይ ዶንት ታይትሉ ተዘለኝም ርዕሱ ተዘለኝም ግን የሆነ የአሜሪካን ፉትቦል ቤት አድርጎሽ ኮንካሽን አይደለም ኦኬ ከሴቷ ጋር ያለው የቁማሩ እንትን አዎ የቁማሩ እንትን እና ቤት ከመደረጉ በፊት ቤት ከመያደርገው ሰውዬ ጋር ምናደረገው ኤቭሪ እንትን ኤቭሪ ስቴፕ ሰውዬውን ተከታተለ ተዛለ ምን ነበረ something focus ቢሎ ፊልም ላይ ሰውዬው ልክ ሲያልፍ አምስት ያሳዩዋል ሲያልፍ አምስት የሆነ ቦታ ላይ አምስት የብር በጣም ሰብት ሊሆኑ ወተሰማት አረጋቸው ግን ሰብኮንሺየስሊ የምታየው ነገር ከዛ ሁሉንም እንደዛ ያየ ሄደና መጨረሻ ላይ ከዛው ውስጥ የሆነ ቁጥር ጥራ ምናምን ነገር መሰለኝ ያለው ከዛ ሲጠራ ግን ሰውዬው አምስትን ጠራ ነገር እና የኛም ይሁን ስታስበው የሆነ ነገር ስትወስን probably እንደዚህ ያ ከዛ በፊት ያሉት በጣም ብዙ ነገሮች አሉ ወደዛ ሊደረግ ይችላል ዲሳይድ እንድታረግ ያደርጉ ኮንስፒሪሲ ውስጥ ከገባ ያ ኢቭን this is not conspiracy this is actually like this is true psychology name I mean like የኛ ህይወት ዲሲዥናችን እንደዛ ኢንፍሉዌንስ ተደርጓል ማለት አይ ቲንክ ኢትስ ኮንስፒሪሲ ኮንስፒሪ ያረገ ነው እንጂ የሆነ እንትና ቲክቶክ ላይ ኦር ኤኒዌር ከዛም በፊት ይታወቃል probably እና ምንድነው ወተት ምን ምን ብቻ ስለ ከለር ስለ ነጭ እንድታስብ ያደርጋል ኮንስተንትሊ ከዛ ላም ምንድነው መጣጣው ስትባል ወተት ስላለ ግራቱም ጭቅላት ሴታፕ ነው ምንም ማድረግ አይቻልም። አይ አምስት ቁጥር ያልከው ሜቢ በዛ ፓዝኮ ላይ ሰራ ይችላል ግን it's possible እና ባለም ህዝብ ላይ ስታረጋው ደሞ አስበው ጀለስ ሚዲያ ካለህ ደሞ ባለም ህዝብ ላይ ማረክ ይችላል ነው ጂሰስ ያ ስታ የማን ምርጫ ነው እንደዚህ ሪግድ ተደርጓል ተብሎ አለበት በፌስቡክ ላይ ብዙ ላይክ የትራምፕ እና እንደ ሂለሪ ነበርበት ዲሌክሽን ነው ያ ብቻ የሆነ ኢሌክሽን ኮንስታንትሊ ስለዛ ነገር ፊድ ተደርገው ኢንፎርሜሽን ኦ እንትን ብሬክዚት Yeah. There was a movie, what was the movie? Yeah, Cambridge Analytica. Kaza wala? I don't know, there was a documentary which it's like Cambridge Analytica me aro. Suggestible mind states ust memarek son ichal constantly hone information betam takatata yesettaw yesettaw sitid. Kaza wedeza sayfelig saw astasaw wedeza yetekeyer ida. We're all guilty of that. Gin the thing is when it's taqacho enezi satelkiwoch allut. Okay, now this is when the programming starts. So now you just pick up on it, because that's why you just put up your wall. Okay. Like, I don't know if you jammer. I don't know. Configure it. I don't know. Oh, my God. I'm sorry. I'm sorry. Baez actually, you know, see, you know, you know, I'm a tone. Allah, virtue signaling. Oh, jammer. I don't know. Because you're like, okay, this is when it starts. Okay, this is how they want me to think. Because you're really like, mentally ማለት ነው ሙሉ ሰዓቱን ነው እንደዛ ሲወጥ pretty much tv አያው 10% truth አለው ዜና ነው ስማ 10% truth አለው ከውሸት ላይ ተመሰረተ ወሬ እኮ አለ ቢነግሩ እነቱን በጣም በብዙ ውሸት ግን እነቱ እነሱ በሚፈልጉበት አንግል ሲታይ ያለውን perspective ብቻ ነው የሚያሳይ ያ ለማንኛውም ወደ እንትኑ እንመለስና ወደ gambling እንመለስና ከ religious perspective gambling ይከለከላል ብላችሁ ታስባላችሁ? ለምን? ኢንተርቴይንመንት ነው ብለህ ካሰብክ ወይ ሁሉም ኢንተርቴይንመንት በሪሊጅን አይፈቀድም አንድ
ኢንተረስት ራሱ ክልክል አንዴ በሪሊጅን ኢንተ አራጣ ማበደር አዎ ያ ክልክል ነው ሪሊጅኖች አይ ቻጥሩ ነገር አይደለም በሱ ማለት አይ ቤቲንግ ማ እንዴ ቁማር በጣም መጥፈኑ በቤተክርስቲያን ትምርት ላይም እንደዛ ተብለን ተመረናል ቁማር ክልክል ነው ለባብዛኞቹ ሪሊጅኖች አይ ለምሳሌ አሁን ቤቲንግዎቹን ካቨር ያደረገ እንደሆነ ካቶሊክ ላይ የካቶሊክ እምነት ላይ ጋምብሊንግ ባይ ኢትሰልፍ አይከለከልም አይ አይከለከልም ኢን ሴንስ ምን ብለው ነው መሰለ የሚያስተምሩት ጋምብሊንግ ለምንድነው ቁማር ለደሃ ሰዎች ለእንትን ይጋልጣል ለብድር ለፕሮስቲቲዩሽን ለመጥፎ ነገሮች ስለሚዳርግ ነው እንጂ ያ ካቶሊክ እምነት ላይ ቢሾፖቹ ወይም ቄሶቹ ኮንደምን የሚያደርጉት ምንድነው የሚከለክሉት ምንድነው ከጋምብሊንግ ጋር ታይዞ የሚመጡ ነገሮች ስፔሻሊ ለደሃ ህብረተሰብ ከጥቅሙ ግዳቱ ያመዝናል ብለው ነው እንጂ 100% እንትና ያደርጉት ስለዚህ ይሄ እንግዲህ ዊኪፒዲያ ላይ ነው ያለበው ብር ያለው ችግር የለውም ደፈለግ ይቆማል ችግር የለውም ሳይሆን ልክ መጠጥ ካልሰከርክ ድረስ አይከለከልም ይባላል አይደል where's the fine line እኮ ነው ማለት አልሰከርኩም ያልሰከርኩበት ነው ለምሳሌ መጠጣውን ይከለከላል አብዛኛው ሪሊጅን ላይ ይከለከላል መስከር ይከለከላል አዎ ግን ሄደ መስከር ኤግዛክትሊ አያረ ጋምብሊንግም እንደዛ ነው ልክ ፋይን ላይኑን ካልሰከርክ ድረስ it's fine ግን ካያንን መስመር ካለፍክና ሌሎች ነገሮችን በዛ ተነሳስተ ማድረግ እንትን ካልክ ጥሩ ነገር አይደለም ብለው ያስተምራሉ አንድ ኢንተረስቲንግ ነገር ግን ልንገር የጁዊሽ እምነት ጋምብል የሚያደርግ ፕሮፌሽናል ጋምብል የሚቆምሩ ምንድነው በፕሮፌሽናል ደረጃ የሚቆምሩ ሰዎች ኮርት ላይ ምን ፍርድ ቤት እንዲመሰክሩ አይፈቀድላቸው በጁዊሽ እምነት ማለት አጨርባሪዎች ናቸው ያ ምን ያሻሉ ለምንባ አው ምን እና በጣም ነው ይገርበኝ ዳም ጁዝ እነሱ ቁማር አይደለም እንት ኢንትረስትም የላቸውም ላይክ ጁዎችም የላቸው በእቁብ ነው የሚንቀሳቀሱት አይ ቲንክ ዋው እቁብ የሚመስል ባንክ ተቀማሉ ስቲል ሞደርን ጁዝ ኦፍ ኮርስ ባንኮቹ እነሱ ናቸው ከሌላ ሰው ማለት ይከለከላል ኦ ሺት ትግሪሉ አንቲሴሚቲክ ይወሩ ነው አረ አው ሲስ ካር ፕሌ ዩቲዩብ ኤፒሶድ ዛሬ ስለዚህ ምን ኪሆነ ቦርን አገን ነበር አበናስ ጂሰስ ፎር ጁኖ ጂሰስ ፎር ጁኖ ነበራ ያሊ ነበር አይተዋል እሱ አዲስ ወጣ ከዛ በኋላ እንትና ሄዶ ላሪ ሄዶ ኢዝ ላይክ ዩ ጋና ካት ዲስ ፓርት አውት አይ ቲንክ ሶ It's like, oh, you also know, like, it's very offensive for Christians. Indeed, I mean, it's very offensive. Again, ahune, sila, gambling ahune, kumar, bazi daraj jata sfabtu, ahune, bajje, basilke, gamble ma, makwamat shal, ilagi ne physical silo hune, maybe buthaw gamihid li noru bich, saw mafellag li noru bich, la, amro, mikomr saw, kartam ko na, yonu, mashadabi tuchmina ahune, hida, ከዛ ደግሞ አንደሪ መታ ትረስት መታረጋው ሃውስ ያስፈልጋ ወይም ሆነ አቋማሪው ማጋለጥ መሆኑ ማወቅ አለብህ ማለት መታምነው መሆን አለበት ጫ አቋባሪው ራሱ ሲጀምርክ በእንታ አልሰጠም ቢለስ ማለት ስማለ ያው ምንም ሰው እንደዛ ካደረገ ሰውየው እሱ ጋር የሚቆመር ያጣል ስለዚህ አራሱ ሲል አይ ቲንክ መታመን አለበት ግን በፊት በዛን ያክል እንትን ይደረግ ነበር አይደል ሰው ትፈልጋለ ወይም የለም ለያልኩ ሳይሆን ብቻ የሆነ ስቴፕ መሄድ አለበት ያንን ለማድረግ ይከብዳል አሁን ግን አሁን እንደዚህ በመንግስት ፑሽ ያደረገው ማለት አልፈልግም ግን ፑሽ ያደረገው ነው በቀጥታ በማለማረግ እንደማድረግ ይቆጠራል አዎ በቃ እንደዛ ያደረገው ስለሆነ አሁን ማንኛውም ሰው በስልኩ ተነስቶ ትኬት ኦፊሶች በየቦታው አሉ ኢቭን በስልክ የምትቆርጥባቸው ቤቲንግ ሳይቶችም አሉ እንደዛ መሆኑ ላይክ ለያንግል ለአዲሱ ለወጣቱ ትውልድ ጥሩ ነገር ነው አይደለም ለማለት አልፈልግም ግን አይደለም እኔ ፈልጋለሁ ለምን ነው መሰለ ችግር የሚሆንበት ሰዓት መንደመተዳደሪያ ስታረግ ወይ ላይፍ መቀየሪያ ካረከው ዩ አር ኢን ትራብል አው ኢንተርቴንመንት በቃ እንደፈታ ማለት የሆነ ከአንዳንዴ ከጓደኞች ጋር ቁጭ ብለህ ምናምን ስትዝናና እኔ ኩለንትና መደብኩ ምናምን ታባብለ እንዲሁ ጌም ዋን ስፓይስ አፕ ለማድረግ ቢሆነ ብታጣውም የሆነ ብሩ ማለት ነው ኪሱስ ኖሮ ብታጣው ኖቲስ ማታረገው ብር አለ አይደል እንደዚህ አይነት መድብ ገና አንተ ያ 20 ብር ሆነ በ20 አሁን ግን በአብዛኛው የሚቆመረው ሰው
it's probably ka 18 ka 25 ያለው ነው ከዛ በታችም ይቆምራሉ ባይ ዘ ወይ ከ18 አራ አይቻለም አይቻለም በህግ መጠጥም ከአንድ በታች እንደማይጠጣው ይሁን ለምሳሌ ደክ ዌብሳይት ውስጥ ገባ የሆነ እንትን እድሜ ከ18 አመት በላይ ነው ቲካር ገና አጥባል የምር አምነን ይወራ ያለኝ ይሄንን አሁን አረ ተው እዛ ላይ የሚዋሽዋል እንዴ እኔ የሚዋሽ አይመስለኝም ኦንላይን ስካው ለማንኛውም ከእናንተ ጋር እንዴት ነው የምወራው ያ ኤጅ ግሩፕ ዩናውን አይ ከተረፉ ከኪሱ ሲወጣ ኖቲስ ማያደርገው ብር ምናምን በዛ ኤጅ ግሩፕ ላይ አለ ብትለኝ አብዛኛው አለ ብትለኝ ኢትዮጵያ ውስጥ እኔ አልሰማም የለም ሜቢ ሺ ወደ 24 ወደ 25 ይደርስ የለም ስራ ስላለው ስራ ከጀምር ሊኖረው ይችላል ምን አረበ 10 ብር ይኖረዋል አዎ ከታክስ የተረፈችው ነው ይኖረዋል 10 ብሩን ይመድብ ገባ ግን አሁን እኮ 30 ጨዋታ 10 ብር መድቦ የሆነ 3000 ብር አሚበላበትን ምናምን እንደዚህ አይነት ነገር ውስጥ ይመድብ ከፈለገ 10 ብር ያለች 100 ብር ሲኖረው ግን ኔክስት ታይም 100 ብር ይመድባል የሚቀጥለው ደግሞ 1000 ብር ሲኖረው 1000 ብር ይመድባል እሱ ነው ምልኩ አሁን በ10 ብር የጀመረው ሰው ከበላም ከበላ ኦ እንደዚህ መብላት ማከቻልኩ ኔክስት ታይም በትልቁ መብላት ይችላል ብሎ የተሻለ ብር ይመድባል ከተበላም ደግሞ የባለፈው ማስመለስ አለብኝ ብሎ ኤቭሪ ታይም ሲደጋገምና እንደዚህ ቀላል ሲሆን አክሰሰብል ሲሆን ለዛ ነገር አዲክትድ ለመሆን የሆነ ሰው የነገረን ትሪክ ምን እንደሆነ ታውቃለህ ብዙ ሰው የሚጠቀመው በትንሽ ብር ይጀምሩና ከዛ በኋላ ቤት ያደርጋሉ ከፍ ይላል ዝቅ ይላል ምናምን ከዛ በኋላ ግን በቤተሮቹ በሃውሱ በገንዘብ ነው ቤት የሚያደርጉት ዘይክ ወርዶ እነሱ ገንዘብ ጋር ሲደርስ ድረስ እነሱ ገንዘብ ጋር ሲደርስ ያቆማሉ ማለት በሃውሱ ገንዘብ ተበደሉ ለምሳሌ አንተ 1000 ብር መጀመሪያ መደብክ እሺ ከዛ በላህ ምናምን ያለ ያደገ 50 ሺህ ደረሰልን እንበል ከዛ በዛ 50 ሺህ ብር ትጫወታለህ ምናምን በጣም ወርዶ ከዛ 1000 ብር ሲደርስ ታቆማለህ ከዚህ ዩር 1000 ብር ነው አሀ ኦኬ በበላው ነው መስከ በበላው ብር ብቻ ቤት ማረግ ተበልተ ከጀመርከስ ዘሞክራለህ ይቀጥሮን እንድላይቀስ እሱ አሁን ሌላ ኬስ ነው አይ ዶንት ኖ ማን ስለዚህ መብላክ ከጀመርክ ዋናህን እስክትመልስ ድረስ ቤት አርግ ከዛ ልክ ዋና ጋር ስትደርስ ውጣው እኔ ቦም ግን ምን እንደታቃለ I want to take my gains ወስደም ውጣት አይደል አዎ you have to know when to cash out እኛ ሀገር እንትና አለ እንዴ ካሲኖች ምናምን አሉ ከልከል ነው እሱ እኔ ቤቲንግ ተፈቅዶ ካሲኖ እንዴት ነው የሚከለከለው ግን ካሲኖ is a bigger በጣም ትልቅ የባሰ ካማ ፋን ይደብራል ግን ያው ከባድ ታፍ ነው ካሲኖ እኛ ሀገር የለማ ካሲኖ ነው ያላቅም ካሲኖ እኛ ሀገር You have no idea like you know ቢራ ይታወቅ ስትጫወት ነበር ዶርም ትዚራል ፖከር አይታወቅ ቢራ ተከልክሎ ይለኝ ከሷይ ምስም ይ ፖከር ነው እንጫወት ነበር ወነ ብላክ ጃክ ነው እንትዚራል ዶርም ስንጫወት አዎ ያው ምንስ ለጌሙ ነው አንደዚህ ግን ለክ የሆነ በትንሽ ባንዳንድ ብር በሁለት ብር ነበር ሻይ ነበር ክብነ ሻይ ተጠጣ አይ ነው ሻይ ተጠጣ the weird thing is how she ሆኖ ሰው like ብዙ ብር ያገኘው እሱ ነበር ጨዋታው ሲያልቅ the house always wins bro እንት ያቀልሉም እና የሆነ ሰዓት ጧት ላይ አሺ ነበር ሃውስ የነበረውና እየተጫወትኩኝ i was like እየቆጠርኩኝ ነበር ብር ማንጋ ዲስትሪቢዩት እየተደረገ እንዳለውና አምሳይ ብር እሱ ጋር ነው እየቀረ ያለው በየዙሩ ማለት ነው ይሁን አንተ ተጫወተ maybe 5 ብር አዋተ አንዳንድ ሰው 5 ብሩ ምንም አልተበል maybe 10 ጨዋታ 20 ጨዋታ ተጫውታል በ5 ብር ለከ ነሳ አንድ ብር ትበላለህ ሁለት ብር ትበላለህ አንድ ብር ትበላለህ ይያልክ ተጫውታል የሆነ ሰው ግን ምንም 5 ብር የለም የሆነ ሰው 10 ብር አለው የሆነ ሰው 3 ብር ቀርቶታል ከ5 ብር ላይ ሁለት ብር ተበልቶ ብራ ብቻ የሆነ ኦድ አለ ከዛ half the money is lost ግማሹ ብር ነው lost ቆነ ማለት ነው ግማሹ ብር ግን the house እና እሱ ነበር ወጥቶ መጨረሻ ላይ ሻይ ጋበዘንላችሁ ምን ከማል ወላ ግፍ ይሁንብኛል በበላው ብር ሻይ ጋበዘ ሃውስ ስትሆን ለቁሊ አቋማሪ መሆን ጥቅም አለው ለማለት ነው እንደ አቋማሪ ካየሁማ በጣም ትርፋማ ቢዝነስ በጣም ትርፋማ ቢዝነስ እንጀምር እንዴ የሰፈር ቁማር እኔ ቢሮአችን እየመጣችሁ ብር ያበላሽ ተናን ትላል አይ ያው ራሳችሁንም ኢኮኖሚክሊ መቀየር ያኮ ነው ካሲኖ ከጀመርከው እንትሮቹ ይሄ ስሎት ማሽንስ ምናምን በጣም ስሎት ማሽንስ አክቹሊ ጥሩ እንትን በጣም ፕሮፊታብል ነው እሱ ነገር እቺ ተነጫዋለ ደሞ ሁለት አንድ አይነት ነው አምትጣጫዋለ እንደዚህ ለትንሽ ይላል እኮ ኤግዛክትሊ ያል ደሞ ኢቭን ዶፓሚን ላ ያመነጫል ዝም ብላ ስሪ እንዲይሰትና ካው ሌላ አዲክሽን ካካካካካ ምን ሲል እሱ ራሱ ሌላ አዲክሽን ነው ጀለስ ሪጃ ካሲኖ ከባድ ነው ለኢትዮጵያ ግን
ገበያ ግን ይኖራል ዴፊኒትሊ እንጂ ያ ቤዚካሊ ፑል ቤት መጥቷል ማለት ነው። አክቹሊ ጌም ዞን ኤ ከፑል ቤት ጌም ዞን ውስጥ አሁን ይሄንን አንድ አምስት ብደረድር አስበው ያ ፑል ራሱ ቁማር አይደል? ቦነስ ምናምን ተጫወተ ነው ያው አ ቴብል ተጫወተ ቆጣ እንትና አይደለም ግን እኔ በፑል ራሱ በጣም ብዙ እንዲሱስ ያያጻችሁ ሰዎች አቃለ እሱ ግን ቢያንስ የሆነ ራስን በጣም ያጎበስክ ሜት ይችላል አሪፍነት ስኪል ነው ምናምን ብለ የሆነ ላክ አይደለም አብዛኛው ፓርቱ አው ስኪል ነው ስኪል ስለዚህ የሆነ ቻንስን ያሳደክ ሜት ይችላል ፑል ላይ በችሎታ ነው የምትጫወተው ቢያንስ በፑል በችሎታ ነው የምትጫወተው ካርታ ላይ ምናምን እሱም ስኪል ነው በጣም ግን የሆነ ያለም ደግሞ ላክ ይገባበታል ትንሽ የፐርሰንቴጅ ላይክ እኩል ስኪል ሌቭል ላይ ያሉ ሰዎች ቢጫወቱ ላ የላክ ጨዋታ ይሆናል ማለት ነው ገባ አንደስ ዩ ካርድ መቁጠር የምትችል ካሉን ከማንም ጎበዝ ከሆነ የምን ካርድ ያው ምን ያህል ካርታ ወጣ ምናምን ይያል በጣም አስተውስ የምትችል ከሆነ ላይክ ያንተን ብቃት ይጠይቃል ምን ያህል ካርታዎች ወጣዋል ምናምን ምን ያህል ይቀረኛል እዚህ ጋር ይሄንን የማግኘት ቻንስ ሳይወስድ ሲቀር ምናምን ኦኬ እነዚህ እነዚህ ይወሰድ አይደለም ብለው ትስተራጋለ ሶ ዩ ጌስ ዘይጋን ሶ ምን እየተጫወተ እንደሆነ ካርታ ላክ ነው ስኪል አለ ነው በጣም ስኪል አለ ኢሪዝ ላክ ስኪል ያለ ድረስ ኢሪዝ ላክ ግን በስኪል ሌቭል በጣም ጎበዝ ታር ያረጋል ግን ማንኛውም ስፖርት መቋመር ትችላለህ ማንኛውም ለቁማር መተጫወት ሆነም ለፈመጫወት ትችላለህ አይ አሁን ግን እኛ ያወራ ያለ ነው እየተጫወቱ ስኪሉ ኖራቸው ያሉትን ሰዎች ሳይሆን ላይ በካርታ ምናምን ሳይሆን አሁን ካርታ እየተጫወቱ አንተን ከሌ ይመደበው ይሄን ከሌ ይመደበው እንትና ይበላል በዚህ ጨዋታ ሱ ሂ ፒውር ላክ እና የህይወትን እንደሚባለው የህይወትን በለው በመጣለ ቃና ነው ይመጣል ቃና ያ የህይወትን እንደሚባለው ዋግ የህይወትን ቃና ብለ ቀጥሎ ምንድነው እዛ ላይ ቤዝ ማረጋችልም ነበር አግነ አይሄድም ዋው እሺ ፎርጊቭ ሰርተው ፖይንቴ ገብቷቸዋል እና ለማስተላለፍ የፈለኩት ነጥብ እዛ ጋር የሚገባውን ቃል እንዴት አጣቁት እንደዚህ የሚያስቸግራችሁ ሰዎች ካላችሁ ተባበሩ ኮት ላይን አለ አንድ ዘደኒን ክሩገር ኢፌክት ታቋል ዘደኒን ክሩገር ዘደኒን ክሩገር ኢፌክት ታቋል አዎ አሰምቻለሁ አስተውሰኝ ምን ማለት መሰለ በኔ አንደርስታንዲንግ ልንገር ኤግዛክት እንትኑን አላቀፍ ሰዎች እንደማያውቁ አለ ማውቃቸው ነው ኢፌክቱ አዎ ያ አዎ ለምሳሌ አሁን እዚህ ቁጭ ብለን ስለሆነ ነገር ያወራን እኔ እንደማቆኝ በጣም ብዙ ነገር ባወራ እና አንተ ግን እኔ ትክክል እንዳልሆንኩ ታውቃለህ ኦኬ እና እኔ ግን አላውቅም እና በጣም ኮንፊደንስ ይጨምራል ምናምን እንደሚያቅሱ አድርግ ያወራሉ ምናምን ያ ፌኖሚና ዘደኒ ኩገር ኢፌክት አይ ይባላል እና ያ እና ላይክ ዘ ሌስ ዩ ኖ ዘ ሞር ዩ ቲንክ ዩ ኖ እንደማለት ነገር ነው አዎ ግን ዩ አር ኦልሶ ዘ ላውደስት ዳት ሚንስ ሌላ የማያቅሶ ካለ አንተን ይሰማሃና ኮንፊደንስን አይቶ የምታቅስ ላይ ይመስለው በጣም እሱ ደግሞ ለሌላ ሰው እንደዛ ይናገራል 100% እርግጠኛ ነው እነሱ የወሰዱት ቴስት ምን መሰለህ ዳኒንግ እና ክሩገር ሳይንቲስቶቹ ናቸው ሁለቱ እና ሰዎች ፈተኑ እና ለምሳሌ ግራመር ላይ ፈተኑ ከዛ ከፈተናው ደግሞ ገበታቸው በፊት የነበሩት ሰዎች ስለእንትናቸው ተጠየቁ ግራመር ስኪላቸው እንዴት ነው እና እኔ ጎበዝ ነኝ ምናምን ያሉት ሰዎች መጀመሪያ ፈተናውን ፌል አደረጉ አይ እኔ ጎበዝ አይደለሁም ምናምን ብለው የገቡት ደግሞ ዝም ብለው እየሞሉት እነሱ በኮንፊደንስ ማለት የተሻለ ስኮር አደረጉ ሌላ ግሩፕ ደግሞ ጆክ ቀልድ ላይ ጎበዝ ነኝ ሂውመር አለኝ ምናምን ብለው ተገቡና ከዚህ ውስጥ የትኛው በጣም ያስቃል ምናምን ተብለው አብዛኞቹ ሰክሲድ ያደረጉት የማያውቁት ናቸው ምክንያቱም ለመሰለክ የሆነ ነገር ላይ የበለጠ ያወክ ስቲል በዛ ነገር ላይ ተጠራጠራለ ራስ ነው ላይክ ግራመር ብዙ አጥንተ ከነበረ ሳይቆ በስማም ያው ሁላ ነገር እኮ ነው ያላጠነ ስንት ነገር ማላቀው ነገር አለ እና ፈተና ላይ ራስ አስበው ከሆነ አንዳንዴ መጀመሪያ ላይ ገት ፊሊንግ አለ ልክ መጀመሪያ ላይ ይመጣልን ብትሞላው እንደምታገኙ ያወክ ስትፈላሰፍ ማይሆን ነገር መልሰት ወጣል አጋጥሞ ያቅም እኔ ብዙ ጊዜ ፈተና ላይ ፌልም አደርጉ እንዴ ብርጫማ ነው ደለዛ ነው ብታቆም ብጽም ይሻላል ምንም በተማሪ ሊሆን ይችላል እንዴ ነው እንትላ ያጠራጥራል ያ እና ስለምን ነበር የሁለቱ ሳይንቲስቶች ኢፌክት ሶሻል ሚዲያ ነው በጣም አጉልቶ ያወጣው አሁን ነው ፖይንት አው ይሄንን እንት ያስ ላውዲዮኑ ግን ክሬዲብል ያለው ነው by any means የሆነ ሶርስ ከነበረና ያንን ሶርስ ይዘ if you're ባንተ ድምጽ በጣም ደምቆ የሚሰማ ከሆነ ከሌሎች ሰዎች አው የቁማር እንትኑን ትተናል አትቆምሩ ብለን አልፈናል ለማለት አዛጋ ኮንፊደንት አደረጋ
You can't. አይ እኔ እንኳን ተዚህ ያለ ለምን እንደሆነ ታቃለ ብሩክ ይያወራ አስታክ አደረገ ከዛ አስታክ ሲያለ ሜቢ ማለት የፈለገው ነገር እንትናልን ብሎ ነው በያሰው I was just looking for the right word and I couldn't exactly find it. ግን አንተ ነው አስቡት ሰው ቤዝም ያደርገው ቤዝም ታደርገው እኮ ኤክስፔክት ታደርጋለ በቃ በዚህ ወር መጨረሻ ይሄን ብር አገኛለሁ ወይ ከዚህ ሰው ይሄን ብር አገኛለሁ ከዚህ ስራ ይሄን ብር አገኛለሁ ይሄን ኤክስፔክት እንደዛ ሳይሆን ኤክስፔክት ምታደርገው የሆኑ ነገሮችን ይሸፍንበታል ብለ ትበል ማርበልቺ ቤዝ ማረክ ሳይሆን እንደ ሶሉሽን ተወስዶ አለ ለምሳሌ ትንሽ ብር ካለህና አንተ ያንተ ችግር ደግሞ በትንሽ ብር ማይ በዛ ብር ሊቀረፍ የማይችል ምንም በቃ ነው ቢመጣም ባይመጣም ጥቅም የሌለው ብር ከሆነ አሲዘ ቤት ታረጋል የተሻለ ነገር ከመጣ መጣ በታጣው ማጣውለው ብለ ማለት ነው እሱ ግን ወደ ምን ሊድ ያደርጋል ተደጋጋሚ ያን ነገር ያረከው ያረከው ስትመጣ ምታሲዞ ነገር ስታጣ ሚስቴን ነው ማሰያትጭ በሚስቴ እንኳን ማንም አይመጣ You'd be surprised. ሚሊንግ ያ BBC ዶክመንተሪ አይተው ነው ነበር መሰለኝ ስለ ጋምብሊንግ ያሰሩት ላይ ሩዋንዳ ነው ምናምን ጋምቢያ ነው ሩዋንዳ ብቻ የሆነ ሀገር የሆነ አፍሪካን ካንትሪ እና አንዳንድ ሰዎች ያ ባጃጃቸው ሁለት ባጃጅ ሶስት ባጃጅ የሸጡ ሰዎች አሉ ከአንድ በላይ ማለት አንድ ስትሸጥ እንኳን እሺ ያጋጥማል ሶስት ባጃጅ ነበረ ሶስቱንም ሸጠ እና ፋሚሊውን ማስተዳደር አይችልም ሰውየው ምናምን ብቻ ቀርቦ ነበረ እና you can't help it አንተ አሁን እንደዚህ እንደምትለው በቃ የሆነ ሌቭል ላይ ከደረስኩኝ በኋላ ላቆሙ ምትለው በኋላ እኔ አልቆምም ላይክ የሆነ ብሬ እዚህ ጋር ሲደርስ ኦር የመጀመሪያው ጣውት ብር ላይ ልክ እዛ ጋር ቁጥሩ ሲደርስ ከዛ በላይ አልቆምም እና ከመጀመሪያው አለ መጀመር ነው ይሻላል አዎ እኮ አልኩ አለ መጀመር ነው ይሻላል ሪሌትድ ስቶሪ ለንገር የካምቦዲያ የሆነ ብቻ የሆነ ትልቅ ባለስልጣን ልጅ አግብቶ ምናምን ነገር ካምቦዲያ ሲቪል ዋር ምናምን ነገር ሲጀምር ወደ አሜሪካ ይመጣል አሜሪካ ይመጣና ሂውጅ ዶናት ሾፕ ምናምን ይከፍታል ከዛ እንትን ፍራንቻይዝ ይሆናሉ ምናምን ነገር እና በቁማር ውስጥ ይጀምራል ሰውየው ቁማር ይጀምርና እያንዳንዱ ነው ሾፖች በሊዝ የሰጣቸውን ከነሱ ብር ይበደራል ከዛ በብሩ ይበላል ቁማር መክፈል ሲያቅተው ሾፑን ሲፈርምላቸው ውሰዱት በቃ ሲል አሁንም እንደዛ እያደረገ አንድ ሾፕ ቀረ ከዛ ካንዷ ተነስቶ አዎ ተነስቶ ደግሞ ተመልሶ አደገ That's crazy. እዛ ቁማር ያደገው መልሶ በስማም እላ በስማም ስቶሪ እንደዚህ ነው በጣም እንደዚህ አይነት ስቶሪ ሰማ ከዛ እኔም እንደዚህ ማለት ይችላል ኖ ዳርል እሱ ይጋል እድለኛ ሆኖ ነው ኢትስ ፒውር ላክ ማን ምንም ልታደርጉ አትችልም አንዳንዴ እና እንደዚህ አሰበ ዝም ብለ መጀመር ከባድ ነው እና አጀምሩ ቤት አታሩ ኦንላይን ካሲኖዝ አሉ አይደል አዎ አሉ አሁን ኦንላይን የሌለ ነገር አለ አሁን በክሪፕቶ ራሱ አለ እንት ኦንላይን ካሲኖ ቢጀምር ነው እዚህ ጭራሽ ነው ያጠቀለቀው ማለት አይ ቲንክ እና አሞኒ ምናምን እዚህ ጋር የሆነ ነገር ቢያስቡ ዝም ብለህ ፖከር ምናምን ብትጫወት ኦር ላይክ ብላክ ጃክ ምናምን አረ ስሎት ማሽን ብትሰራ ስሎት ማሽን አንድ ስሎት ማሽን ሁለተኛ ደግሞ ኦንላይን ሁለት ሰው አግኝተህ እያደረግከው ኖ አይ ኦንላይን ሁለት ሰው አግኝተህ ማለት ነው ለምሳሌ ከአንድ እስከ አስር ታጫወት ነው ከአንድ እስከ አስር ቁጥር ትይዝና እኔ እናንተ እንገምታለን እኔም በራሴ ስልክ አንተም በራሴ ስልክ ገዘ ነበር ትባላለ ላጥላት 10 ብር ትበላል ካገኘ አክቹሊ ስታርቲስ አየብር እኮ ነው ላይክ ህጉም ሆነ አይ ቲንክ ቢራ ሎተሪ ከለከለ አይ ብዙ አንደውራ አባት ለዚህ ቶፒ ሎተሪ እኮ አይደለም ቤቲንግ አይ አይቻልም ላይክ ቤቲንጎች ማይ ቲንክ ላይሰንስ አላቸው ከታውጣለ ሎተሪ ነው ታውጣለ አንተም ወይስ ክትያስ ተሰራለ ነው አንተም ይሄንን ታውጣለ እዚህ ላይሰንስ እኮ ከዛ የሆነ ብር አሲዘብ ቻ ኤኒዌይዝ ቶ አይ ሪስፖንሲብል የሆኑ ወጣቶች ቢጀምሩት ይሻላል ብዬ ነው እኔ ሪስፖንሲብል ይሄ ሪስፖንስ አጥይማ ሪፕ ማድረግ ነው ሰው ሪፕ ማድረግ ነው አይ አፈንድተው ከሰጡ አንተ ምን አገባ especially አሁን በጣም ደስ የሚል ነገር ሌላ ደስ የሚል ነገር መሰለ መርካቶ ምናምን ሲሮ ይታቃለ በእንትን ውስጥ ወረቀቶች ተጠቅለሉ ምናምን እሱ ቁማር እኮ አይደለም እሬዝ ሎተሪ ነው ቁማር አይደለም አሁን ሎተሪ ዘ በድድ የሆነ ነገር ታሸንፋለህ የሆነ ቁጥር ያ አንተ 10 ቁጥር ካለ ዝም ብለ ሁሉ ሰው 100 ብር ይገዛል አንደኛው ጣው ሰው ከ100 ቲኬት ውስጥ 500 ብር ነው ያገኘው ዋ 100 ብር አዋጣ ቲቪ በቲቪ ምናምን ትልልቅ ትልልቅ ብር ምታዋጣ ከሆነ ምናልባት ያ ግን አሁን ባለፈው ዘይት የተወደደ ጊዜ 5 ሊትር ዘይት እያየን ነበረ ምናምን ይሰጣል በ10 ብር ምናምን ነገር ማለት ነው ግን 5 ሊትር ዘይት ይሰጣል አለም ላይክ ካሸነፈ 100 ሰው ካለ 110 ብር ከወጣ 1000 ብር ይሆናል
አንደኛ ለወጣው ሰው 100 ብር አገኘ። አንደኛ ለወጣው ሰው 600 ብር 3 ሊትር ከሰጠው 3 ሊትር 600 ብር 5 ሊትር 600 ብር መሰለኝ 600 3 3 ሊትሩ ወደ 250 ወይ 300 ብር አገኘ። 300 ብር አንደኛ ሰጣል አንደኛ ለወጣው ለሁለተኛ ለወጣው ባለ 1 ሊትር ሰጣል ይባለ ከዛ የቀረውን ለ100 ብር ወይ 300 ብር ተወስዳለህ ተወስዳለህ አሴት እሱማ የታወቀ ነው። ግን ሰው ሙኬንን ማውቆ አውቆ ነው። እሱማ አንተ 10 ብር አዋተ 3 ሊትር ዘይት ማግኘት ማለት ስታትስ እድል ከሆነ ዋይ ነው ትንሽ ነው ደስ ይላል። 3 ብሯን ሉዝ ብታረጋት ምንም ዘይት አገዘ ቀደም እንዳለው ብሩ ኳስ ምንም አይገዛልህ ዘይት በጣም ቀረም ወጣም ቀረም ዘይት አይገዛም 40 ነው ሌሎ ብር 3 ብር 10 ብር 10 ብር ነው። ስለዚህ እዚህ ጋር ዩ ማይ ራስ ባይ ፕሊ ተጫውተም ደስ ብሎ ላይክ ዘ ትሪልም አለ አባላ ከዛ በኋላ ግን ሁሉም የሆነች ሊት እንትን ያመጣላል ቀንስልኝ እስኪ ለዛሬ ራት መሰራበትን ቀንስልኝ ምንድነው 10 ብር ይመልስ 10 ብር እንደዚህ ያስመልስላል። ለዚህ ነው ደብል ኤጅ ቶርድ ነው ይባለው ላይክ ሁለቱም በኩል እንትን አለው ላይክ ጥሩ ሳይድም አለው መጥፎ ሳይድም አለው። በአስር ብር አሁን መጣም ቀረም ብለህ የጀመርከው ግን ደብል ኤጅ ሶርድ ብሮ ደብል ኤጅ ሶርድ ማይስ ባድ ኢዘር ሳይድ አይ በዚህ ኢዘር ሳይድ ዩ አር ጌቲንግ ፋክት በዚህ ሚቆርጥ ኢዘር ሳይድ ዩ አር ጌቲንግ ፋክት ያ ዩ አር እኮ አንተ አሁን እኮ ብር በመታገኝበትን ተቆርጠ ሊሆን ይችላል። አይ ያው በአንዱ ሳይድ ጥሩ ነው አይደል አልኩ አንተ አይደለም ጥሩ ነው ኢነፈስ ስታገኝ ጥሩ ነው ከዛ ግን ያሱ ሲሆንባል ስለዚህ ጥሩነቱ ጥሩ አይደለም እየቆረጠ ነው ስቲል ገባ በዛ ጀምራውን ልክ እንደዚህ ስትላውን 10 ብር መጣ ቀረብል አሁን ስፖርት ቤት የሚያደርጉ ሰዎች እንደዚህ ጀምረው የሆነ ሳሙጣት ያቀታቸው ይችላል እና ከባድ ነው። አይ ብቻ እንግዲህ ሰው ከ18 አመት በላይ የሆኑ ሰዎች ስኮን ለራሳቸው ያቃሉ ብለና አዋቂዎች ናቸው እና ኢኮኖሚ ቀውስ ውስጥ እንዳጋቡ ኢኮኖሚክስ ቀውስ ውስጥ እንዳገቡ ለመዝናናት ቤት አድርጉ ኢኮኖሚውን ታንቀሳቅሱታላችሁ አገሪቷም እንትን ታገኛለች ታክስ ታገኛለች ጂዲፒ ታንቀሳቅሳል ቢያንስ ቢያንስ ንብረት ታንቀሳቅሳል አዎ ስለዚህ በዛ ስናየው አሪፍ ነው ብዬ አስባለሁ። አዎ ዳግም የምትጨምረው ነገር አለ አስባለሁ አይመስለኝም የምትጨምረው ነገር ከሌለ የዛሬ ኤፒሶዳችን እዚህ ላይ እናጠቃለን። ያ እና በቃ ፎሎ አርጉ ላይክ አርጉ ሰብስክራይብ አርጉ ያማን እንዳረሳው ይሄ እንዳንደሳው ዋል። አዎ ግን ቀጣይ እንዲመጣላችሁ የምትፈልጉ ሰው ካለ ግን በትነግሩን ደስ ይለናል። አሁንኛ ብዙ መምጣት የሚፈልጉ ሰዎች አሉ ኢንስታግራም ላይ ቴክስት የሚያደርጉልን ሰዎች ምናምን ግን እናንተ ምን አይነት ሰው እንዲመጣላችሁ ነው የምትፈልጉት? በምን አይነት እንትን ላይ ያለ ሰው ምን አይነት ባክግራውንድ ነው? አዎ ምን አይነት ወይም ስፔሲፊክ የምታስቡት ሰው ራሱ ካለ አዎ እንደዛም ብትነግሩን አሪፍ ነው። እዚህ ላይ እንዲቀርቡ የምትፈልጉ ሰዎች ካላችሁ ደግሞ እነሱ ቻናል ምናምን ነገር ካላችሁ እነሱ ላይ ሄዳችሁ ጉጉት ፖድካስትን ታግ አድርጉ። ያ እንትና ላይ ጉጉት ፖድካስት ላይ ቅረቡ ከሌ ላይቫቸው ላይ ምናምን ፎቶቻቸው አብዛኛው ሰው ስለማያውቅ ነው እንደዛ ብለው ያ ለማንኛውም መልካም ሳምንት የማን ዋን ሎቭ